እና ኪነ ጥበባት ትምርትና ሐዋር አገልግሎት ክፍል የ መዝሙርና ኪነ ጥበባት ክፍል ያዘጋጀው ዝክረ ጎርጎርዮስ የሚል መርሃ ግብር ነው። የዚህ መርሃ ግብር ዋና ዓላማ የጻድቅ መታሰቢያ ለበረከት ነው እንዳለ ቅዱስ ዳዊት። እግዚአብሔርን ያገለገሉ ቤተክርስቲያንን ያገለገሉ አባታችን አሁን ጎርጎርዮስ 21ኛ አመት መታሰቢያ በአትላንታና ሁለት ታው ተዘክሯል። ሐምሌ 22 1982 ዛሬ 21 አመት ማለት ነው። ይህን ደግ አባት ያጣ ነው። መልካምን አባት በስራቸው መዘከሩ በረከት ከማግኘት ቅዱስ ዳዊት እንዳለው በረከት ማግኘት ቸርነት ማግኘት ምናገኝበት ከመሆኑ በተጨማሪ አርአያነታቸውን ይዘን የጀመሯቸውን መልካም ስራዎች እንድንከተል መሰላላ አላማህን ተከተል አለቃህን ነውና በመልካም አርአያ በአባትነት የጀመሯቸውን መልካም ስራዎች የሳቸውን አላማ ይዘን የምንሄድበትን መንፈስ ለመፍጠር በሚል ነው የ ትምርትና ሐዋርያ አገልግሎት ክፍል ይሄን መራግብር ያዘጋጀው። እንግዲህ ቀደም ብዬ እንደገለጽኩት በዛሬው መራግብር የአባታችንን ታሪክ እንዘክራለን። በዚሁ አጋጣሚ ከርሳቸው ጋራ በአገልግሎታቸው ተሳታፊ የነበሩ አባቶች ወንድሞች መስከረናታቸውን የሚሰጡበት መራግብር ይኖረናል። ስለዚህ ፕሮግራሙ ተጀምሮ እስኪፈጸም ከኛው ጋር እንድትሆኑ በትህትና ጠይቃለሁኝ። ምናልባት በኋላ ላይ አስተያየት መስጠት ለምትፈልጉ ቁጥሩን አሁን ብነግር ሚሻል ስለመሰለኝ ቁጥሩን እነግራችኋለሁ። የፓናሊስት ቁጥሩ 712 ማስታወሻ ማያዝ የምትችሉ 712 432 1000 ነው። ቅድም በ1001 ከሆነ የገባችሁት 1000 ነው። ኮዱ 577 037 993 ደግሞ አለው 712 432 1000 መግቢያ ኮዱ 577 037 993 ነው። አስተያየት መስጠት የምትፈልጉ ዝግጅት ማቅረብ የምትፈልጉ ጥያቄና መልስ ውይይትም ላይ መግባት ትችላላችሁ በዚህ ቁጥር። እዚህ ቀጥሎ የምንሄደው የአባታችንን ታሪክ በተወሰነ ደረጃ ሰፊ ነው ታሪካቸው። ከዛ ውስጥ የመዝሙርና ኪነጥበብ ክፍሉ ኃላፊ እህታችን ሌኒ ክንፈ የአባታችንን ታሪክ ታቀርብልናለች። ወደ እርሷ እንሄዳለን። የብዙ አቡነ ጎርጎርዮስ ካለ የህይወት ታሪክና አገልግሎታቸው ዛሬ የሚያውቋቸው ሲቃይ ተናነቃቸዋል፣ ከናቸው በእንባ ይሞላል። ስለ ብፁዕነታቸው ሲያወጉ ብለው ቢያድሩ አይሰለችም። እንኳን ዘዋይ ደርሰው የመጡት ፊታቸውን እንኳን አይተው የማያውቁት የብፁዕ አቡነ ጎርጎርዮስን ዜና ህይወት መተረክ ያስደስታቸዋል። ለምን ይሆን? ብዙዎች በአካል ሳያውቋቸው ጣፋጭ ትምህርታቸውን ከአንደበታቸው ሳያዳምጡ በማለፋቸው ይቆጫሉ። ሌሎች ደግሞ ትምህርታቸውን፣ ምክራቸውን፣ ሀሳባቸውን ሁሉ በምስልና በድምፅ ሳያስቀሩ በማለፋቸው ይጸጸታሉ። ሐዋርያዊ ተጋድሏቸውና መንፈሳዊ አርበኝነታቸውን በቅርብ ላላስተዋለ እና ዜና ህይወታቸው ላዳመጠ ብፁዕነታቸው ዘወትር የሚነበቡ ታላቅ መጽሐፍት ነበሩ። የቅንጦትና የቅምጥል ህይወት ሳይናፍቃቸው በፍጹም ገዳማዊ ጠባይ የላመ የጣመ ሳይመገቡ በትምህርት እያኖሩ ወላጅ አልባና ችግረኛ ህጻናትን ሰብስበው እያሳደጉ ቢንቢ እየወረሳቸው ዋዩ በሚፋጅበት የወባ በሽታ ባየለበት
ሌላው ቀርቶ ጣፋጭና ንጹህ ውሃ እንኳን በማይገኝበት ስፍራ ራሳቸውን ጥለው በበሽታ ሲሰቃዩ አንድ ቀን እንኳን ሳይሰለቹና ሳይማረሩ በተጋድሎ የኖሩ እጅግ ትጉ አባት ነበሩ። በመንፈስ የወለዷቸው በሃይማኖት ያሳደጓቸው ልጆቻቸው ከልብ በመነጨ ፍጹም ፍቅር ጎርጎሪ እያሉ ሲጠሯቸው የሰማ የብፁዕነታቸውን ታሪክ ለማወቅ ጓጓ። ልደታቸውና አስተዳደጋቸው ብፁዕ አቡነ ጎርጎሪዎስ በ1932 ዓ.ም በደቡብ ወሎ ሀገረ ስብከት በደሴ ከተማ ከአቶ ገበየው አየለና ከወይዘሮ አሰለፈች ካሳ ተወለዱ። ወላጆቻቸው ወንዶች ልጆች ሲወልዱ እየሞቱባቸው በጣም ተቸግረው ስለነበር ለፈጣሪያቸው ልመና አቅርበው ለሴለት ወንድ ልጅ ወልደው ለማሳደግ በቁ። ለልጃቸው ከነበራቸው ፍቅር የተነሳም ተስፋዬ በማለት ስም አወጡላቸው። ብርቅዬ የስለት ልጅ የነበሩት ብፁዕ አቡነ ጎርጎሪዎስ በጻንነታቸው ወራት የወላጆቻቸውን የዘመዶቻቸውንና የሌሎችም ሰዎች አይን ማረፊያ ነበሩ። ከድሌ ኩያዎቻቸው ጋር ከቤት ወጥተው ሲጫወቱ የእንጨት መስቀል ሰርተው ጓደኞቻቸውን ለማሳለም ይሞክሩ ነበር። አንድ ቀን ብቻቸውን ሲሆኑ የመምህራቸውን የአለቃ ድንቁን የድጓ መጽሐፍ ገልጠው ሲያዩ የተመለከቱት አለቃ ድንቁ እድሜ ሰጥቶኝ የዚህ መጽሐፍ መጨረሻ ባሳየኝ ብለው ነበር። የብፁዕ አባታችን የትምህርት ህይወት እድሜያቸው ለትምህርት ሲደርስ ደሴ መድኃኔ ዓለም ቤተ ክርስቲያን ፊደል ለመቁጠር የግዕዝ ንባብ ለመማር ሄዱ። ብፁዕ አባታችንም ይህንን ትምህርት ሲማሩ በቀለም አያያዛቸው የደርሱ መምህራን በጣም ያደንቃቸው ነበር። ብፁዕነታቸው በኮከብ አይኗቸው የበለጠ ሊደርስበት ስለፈለጉ ህፃንነታቸው ትምህርት ፍለጋ የክልልትን መንገድ ያደጉበትን ቀይት ነው ወደላ በልጅነት እድሜያቸው ምናኔ የጀመሩት በዚያን ጊዜ ከላሳ ወደ ደሴ መጥተው የነበሩትን አባ ክፍለ ማርያም የሚባሉትን መምህር ተከትለው ነበር። አባ ክፍለ ማርያም ከደሴ ወደ ላስታ ገነተ ማርያም ናኩቶ ለአብ ገዳም ሲመለሱ አባ ጎርጎሪዎስ ተከትሏቸው ላስታ በር ይደርሳሉ። አባ ክፍለ ማርያም ጸሎት ሊያደርሱ ወደ ተቀመጡበት ስፍራ ሲያመሩ አባ ጎርጎሪዎስም ቀረብ ብለው ጤና ይስጥልኝ ይላሉ። አባ በጸሎት ሰዓት የሚያናግራቸውን ሰው የሚያናግሩት በግዕዝ ነበርና መኑኬ አሏቸው። አባ ጎርጎሪዎስም በድንጋጤ ዝም ሲሉ ሌሎች ተማሪዎች ማን ነው የሚሉ አሏቸው። አባ ጎርጎሪዎስም እኔ ነኝ እርሶን ተከትዬ ልሄድ ከደሴ መጥቼ ነው አሉ። በዚህም ጊዜ አባ ክፍለ ማርያም ጥንገጥ ብለው ኧረ ሎቱ ስብሐት ከደሴ እዚህም ድረስ እኛ ስትከተል በማለት ቸው ተገርመው ወደ ላስታ አባ ብሩክ ገዳም ይዘዋቸው ይገባሉ። ደሴ የተጀመረው ትምህርት ወደ ላስታ ሲመጡ በቀላሉ የሚታለፍ አልነበረም። የተማሪ ቤት ህይወት በትህትና የተሞላ አንዱ ለሌላ ወንድሙ በሚጨነቅበት ህይወት የተሞላ ነው። ተማሪ ቤት ምቾት በሌለው መኝታ ባለመብራት በጨለማ እያፈጠጡ ጠዋት ምግብ ፍለጋ ሲወጡ ከውሾች ጋር እየታገሉ በረሃብና በጥም በወረርሽኝ እየተንገላቱ የሚማሩበት ብዙ ችግርና መከራን የሚያሳልፉበት የነገውን ምነት በብዙ ድካም የሚቀርጹበት ዘወትር የማይጠፉ ብዙ ትዝታዎችን የሚሰበስቡበት ህይወት ነው። የተማሪ ቤቱን ትዝታ ብፁዕ አባታችን ራሳቸው በእንግሊዝኛ ባቀረቡት አንድ ጥናታዊ ጽሁፋቸው እንዲህ ገልጸውት ነበር። ለቋንቋ እድገት በቅድሚያ መምህር፣ ቀጥሎም የማስተማሪያ መሳሪያዎች ትምህርት ቤት ወረቀት፣ ብረት፣ ቀለም አስፈላጊ መሆናቸው ይታወቃል። ዘመናዊ የማስተማሪያ መሳሪያዎች ባልነበሩበት ጊዜ ቤተ ክርስቲያን የዛፍ ጥላዎችንና የመቃብር ቦታዎችን በትምህርት ቤትነት ተጠቅማለች። አንድ ሰው ሲሞት በቤተ ክርስቲያን ግቢ ይቀበራል። ዘመዶቹም በመቃብሩ ላይ ለእንግዶችና ለመንገደኞች ማደሪያ የሚሆን ቤት ይሰራሉ። የቀድሞ የቤተ ክርስቲያን ሊቃውንትም ሲያስተምሩና ሲማሩ የኖሩት እንደዚህ ባሉ የመቃብር ቤቶች ውስጥ ነበር። ወረቀት ባይኖርም ካህናቱ ፍየል፣ የበግ ቆዳና ሌጦ አድርቀው ቀፈውና ፍቀው ብራና አዘጋጅተው ፊደል ቀርጸውበታል። ገብስ ቆልተው ፈጭተው በውሃ በጥብጠው ከከሰል ጋር ደባልቀው ቀለም አዘጋጅተዋል። ቀጭን መቃ ቆርጠው ቀርጸው ጫፉን ሰንጥቀው ከቀርነ እየጠቀሱ የሚጽፉበት ብዕር አዘጋጅተዋል። አያሌ የኢትዮጵያ መጽሐፍት የጻፉት እንደ ዛሬው በህትመት መሳሪያ ሳይሆን በሊቃውንቱ እጅ ነበር።
አባታችን ከታዋቂው ከመምህር ክፍሌ ወይም አባ ክፍለ ማርያም ዘንድ የውዳሴ ማርያምና የቅዳሴ ማርያም አንድምታ ትርጓሜ አዕማደ ምስጢራትና ባሕረ ሐሳብን ተምረዋል። ብፁዕነታቸው በተማሪ ቤት እጅግ በሚያስጠንቅ ፍጥነትና ጉጉት የሚነገራቸውን ቀለም ከመያዛቸውም ሌላ ከእሳቸው በላይ በትምህርት የገፉት ተማሪዎች ሲማሩ በሚያዳምጡት ብቻ ቀለሙን ይዘው ተማሪዎቹ ሲሳሳቱ ያርሙና ይመልሱ ነበር። ብፁዕነታቸው ዘወትር ጥያቄ መጠየቅ ይወዱ ስለነበር መምህራቸው የሚነግሯቸውን ሁሉ ልቅም አድርገው ይይዙ ነበር። በዚህ ችሎታቸው የተደነቁት መምህራቸው በቤተሰባቸው የወጣላቸውን ተስፋዬ ገበየው የሚለውን ስም መዝገበ ስላሴ ክፍሌ በማለት በራሳቸው ስም እንዲጠሩ አድርገዋል። ብፁዕ አቡነ ጎርጎሪዎስ በዘመኑ ከነበሩት ከብፁዕ አቡነ ይስሐቅ ማዕረገ ድቁናን ከተቀበሉ በኋላ ሌሎች ትምህርቶችን ለመቀጠል ወደ ደብረ ሊባኖስ ገዳም መጥተዋል። በገዳሙም በ1956 ዓ.ም ምንኩስናን ተቀብለዋል። ከምንኩስና በኋላ ለትምህርት የነበራቸው ከፍተኛ ፍላጎት እየጨመረ በመምጣቱ ወደ አዲስ ዓለም ደብረ ጽዮን ማርያም ሄደው ከታላቁ የቅኔ መምህር ከአፈወርቅ መንገሻ ዘንድ ቅኔ ከናገባቡ ጠንቅቀዋል። ከዚያም ወደ ደብረ ሊባኖስ ተመልሰው የአዲሳት ትርጓሜና ትምህርት ሃይማኖት ከመምህር ገብረ ሕይወት ሲቀጥሉ መጽሐፈ ሊቃውንትን ደግሞ ከመምህር ቢረሳው አሂደውታል። ቀጥሎም ወደ ደብረ ጽጌ ማርያም በመሄድ ዜማ፣ ምዕራፍ፣ ጾመ ድጓን ከመሪ ጌታ ላሊታግደን መዝገበ ቅዳሴን ከመምህር ልዑል ተምረዋል። ብፁዕነታቸው ከሊቃውንት እግር ስር እየተቀመጡ በብዙ ድካምና ችግር ከሀገር ወደ ሀገር እየተዘዋወሩ የገበዩት እውቀት የታላቅ የቤተ ክርስቲያን አምድ እንዲሆኑ አስችሏቸዋል። ብፁዕ አባታችን በፍቅረ እግዚአብሔር የተቃጠሉ እጅግ ትሁትና አስተዋይ አባት ነበሩ። በደብረ ሊባኖስ ገዳም በነበሩበት ጊዜ በእድሜ የገፉትን መነኮሳት ሊጥ አብቅተው ዳቤ ጋግረው እና ሌሎችም ተግባራት በመፈጸም ይራዱ ነበር። በብሕትውና ዘመናቸው የሰገዱበት የእጃቸው ፈለስ ቀንበር የዋለበት የበሬ ጫንቃ ይመስል እንደነበር ገዳማዊ ሕይወታቸውን በቅርብ የሚያውቁ አባቶች ይናገራሉ። በ1957 ዓ.ም ወደ አዲስ አበባ በመምጣት ከብፁዕ ወቅዱስ አቡነ ባስልዮስ ማዕረገ ቅስናን ተቀብለዋል። ከዚያም ከመምህር ፍስሐ ወደ ብፁዕ አቡነ ቴዎፍሎስ ተልከው ሐረርጌ በሄዱበት ጊዜ ከመንፈሳዊ ሕይወታቸው ጎን ለጎን በደሴ አቋርጠውት የነበረውን የአንደኛና የሁለተኛ ደረጃ ትምህርታቸውን ተከታትለዋል። በዘመናዊ ትምህርት ቤት ቆይታቸውም ሌት ተቀን ተግተው በትኩረት የሚከታተሉ መሆናቸውን ያወቁት ብፁዕ አቡነ ቴዎፍሎስ ከፍተኛ ሞራል በመስጠት ይንከባከቧቸው ነበር። በተጨማሪም ወደ ቤታቸው እያስጠሩ ያስተምሯቸው ነበር። የብፁዕ አቡነ ጎርጎሪዎስ የቁልቢ ገብርኤል ቤተክርስቲያን አስተዳዳሪ በመሆንም አገልግለዋል። ብፁዕ አባታችን የኑሮ ብስለትና ከፍተኛ የትምህርት ጉጉት የተረዱት ብፁዕ አቡነ ቴዎፍሎስ በ1963 ዓ.ም ለከፍተኛ ትምህርት ወደ ግሪክ አገር ልከዋቸዋል። ትምህርት በባህር ማዶ። ለሕፃንነታቸው ትምህርት ፍለጋ ከቤተሰቦቻቸው ተለይተው ከተወለዱበት መንደር ርቀው ከክፍለ ሀገር መዘዋወር የለመዱት ብፁዕ አቡነ ጎርጎሪዎስ አገር አቋርጠው ባህር ተሻግረው ወደ ግሪክ በመሄድ በተለያዩ ኮሌጆች እየተዘዋወሩ ለቤተ ክርስቲያናቸውና ለሀገራቸው የሚጠቅም ከፍተኛ እውቀት ገብተዋል። ብፁዕነታቸው በግሪክ ቆይታቸው በደሴተ ፍጥሞ ለ2 ዓመታት መንፈሳዊ ትምህርት ተምረው ዲፕሎማ፣ በአቴንስ ዩኒቨርሲቲ ለ4 ዓመታት የሥነ መለኮት ትምህርት ተምረው የማስትሬት ዲግሪ፣ በስዊዘርላንድ ፍሪበሪን ዩኒቨርሲቲ የፈረንሳይኛ ቋንቋ አጥንተው የምስክር ወረቀት፣ በኢየሩሳሌም ደብረ ጽዮን የግሪክ መንፈሳዊ ኮሌጅ የአረብኛ ቋንቋ አጥንተው የምስክር ወረቀት አግኝተዋል። እሺ እህታችን ሊኒ እግዚአብሔር ይስጥልን። እንደሰማነው የአባታችንን የትውልድ ታሪክ፣ አስተዳደጋቸው፣ የትምህርት ህይወታቸው ምን ይመስላል የሚለውን አቅርባልናለች። አጠር አድርጌ ደግሞ አገልግሎት የጀመሩበትን አቀርባለሁኝ። የብፁዕ አባታችን አገልግሎት መጀመር በኢየሩሳሌም በሚገኙ ኢትዮጵያ ገዳማት በተለይ በደብረ ገነት ኪዳነ ምሕረት የኢትዮጵያውያንን ልጆች በማሰባሰብ ኢትዮጵያዊ ባህላቸውን እና ቋንቋቸውን ያስተምሩ ነበር። ከዚያም በተጨማሪ ለገዳሙ የገቢ ምንጭ እንዲሆን የዕጣንና የከርቤ ቅመማ ያካሄዱ ነበር። እግዚአብሔር በየትኛውም ቦታና ጊዜ ሰዎች አሉት።
سويت بيتكسيان لما تعلسين نسو غير دقمو ليانا سات يراسون سويت شاس نسا بيتكسيان بوقتو سلطان بيازو جيزي ويتادر استرادة درق تسنو يكفا چگر لاي بودك اچبت جيزي بدمو يمسارتات يسوس كرسوس يرسو سويت شو يرسو يهونو سويت شامد توسط واتال كنزي موست بزو نتات شو عندو نات شو بزو ابونا غرغوريوس كالي بيتكسيان بتچگر اچبت በተቸገረችበት ጊዜ ያገኘቻቸው እግዚአብሔር የቤተክርስቲያን ጠላቶችን ያሳፍር ዘንድ ለተዋህዶ ሃይማኖታችን ጠበቃ አድርጎ ያስነሳቸው ምሁር አባት ነበሩ። ቤተክርስቲያን አስተዳደሯ ተቀልብሶ ተቸግራ ልጆቿን ስትጠራ በፈቃደ እግዚአብሔር ብፁዕ አቡነ ጎርጎሪዮስ ከባህር ማዶ ቅድስት አገር ከኢየሩሳሌም ተጠርተው መጡ። ጾነታቸው ስላመጣታቸው ሲገልጹ አንድ ቀን ለሊት ከተኛሁበት ክፍል ውስጥ አንድ ሰው ስሜን ጠርቶ ይቀሰቅሰኛል። ስነቃም ከራስጌ በኩል አንድ ቀላ ያለ ረጅም ሰው ቆሞ ክፍሉን በነጭ ደመና የተሞላ ነበርና እጅግ በድንጋጤ ላይ እንዳለው ሰውየው ተነሳ ወደ ኢትዮጵያ እንሂድ ይለኛል። ለምን በማለት ስጠይቀው ወንጌል እናስተምራለን አሁን ከዚህ የምትቀመጥበት ጊዜ አይደለምና ተነሳ እንሂድ ይለኛል። በጥያቄውና በትዕዛዙ ግራ በመጋባት አንተ ማን ብዬ ስጠይቀው ኤፍሬም ሶሪያዊ ነኝ ብሎኝ ተሰወረብኝ። የሆነውን ነገር ማሰላሰል ጀመርኩ። በእንዲህ ሁኔታ ለሊቱ አልፎ ንጋቱ ተተካ። በበነጋው ጥሪ ደርሰኛል። ጥሪውም ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መንበረ ፓትርያርክ ከብፁዕ ወቅዱስ አቡነ ተክለ ሃይማኖት ዘንድ ነበር ብለዋል። በዚህ ሁኔታ ወደ አዲስ አበባ የመጡት ብፁዕ አቡነ ጎርጎሪዮስ በጠቅላይ ቤተ ክህነት ልዩ ጽፈት ቤት ልዩ ልዩ መንፈሳዊ አገልግሎት ማበርከት ጀመሩ። በጥር 13 ቀን 1971 ዓ.ም ተመረጠ። በመንበረ ጸባዖት ቅዱስ ሥላሴ ካቴድራል የ13 ኤጲስቆጶሳት ሥርዓተ ሲመት ተፈጽሟል። ቤተክርስቲያን በአንድ ጊዜ 13 ኤጲስቆጶሳት ስትሾም የመጀመሪያዋ ነው። በዕለቱም አባ መዝገበ ሥላሴ ክፍሌም ብፁዕ አቡነ ጎርጎሪዮስ ካል የሸዋ ሀገረ ስብከት ኤጲስቆጶስ ተብለው ተሾመዋል። በኢትዮጵያ ቤተክርስቲያን ጎርጎሪዮስ የሚል ስያሜ የተጠሩት አራት ሊቃነ ጳጳሳት አሉ። አንደኛው ነሐሴ 25 1952 የተሾሙት አቡነ ጎርጎሪዮስ ቀዳማ የከፋ ሊቀ ጳጳስ፣ ጥር 13 1971 የተሾሙት ዛሬ መታሰቢያቸውን እያከበር ነው ያለ ነው ብፁዕ አቡነ ጎርጎሪዮስ ካል ሁለተኛው ናቸው። ጥር 18 1983 የተሾሙት ብፁዕ አቡነ ጎርጎሪዮስ ሳልሳይ አሉ። ህዳር 4 1987 የተሾሙት ብፁዕ አቡነ ጎርጎሪዮስ ራብአይ የምስራቅ ሸዋ ሊቀ ጳጳስ አራት ናቸው ማለት ነው። ከዚህ በመቀጠል የምናልፈው ከብፁዕ አባታችን ጋራ በልዩ ልዩ አገልግሎት ከእግራቸው ስር ተቀምጠው ሲማሩ የነበሩ ስራቸውን የሚያውቁ አባቶችና ወንድሞች ምስክርነት ወደሚሰጡበት ነው። ከዚህ በመቀጠል መላከ ጽዮን ቀሲስ በላቸው የማህበራችን የማህበረ ቅዱሳን የሰሜን አሜሪካ ማዕከል ሰብሳቢ እሳቸው የሚያውቁትን ብፁዕ አቡነ ጎርጎሪዮስ በማህበረ ቅዱሳን መስረታ ላይ የነበራቸው ሚና ለወጣቱ ትውልድ የነበራቸው ትኩረትን በተመለከተ ሌሎችንም የሚያውቁትን ምስክርነት ይሰጣሉ። ወደ መላከ ጽዮን መራቸዋለሁ። መላከ ጽዮን እግዚአብሔር ይስጥልኝ። ወንድሜ ዲያቆን እሸቱ እንዲሁም እህታችን ሌኒ ቃለ ሕይወትን ያሰማልን። ወደ ኋላ ብፁዕ አባታችን የህይወት ታሪክ ጉዞ ጋር ሊናችንን ልቡናችንን መለስ አድርጋችሁ በእውነት ከበረከታቸው እንድንሳተፍ ሆናችሁን አንቀታችኋል። እግዚአብሔር ይስጥልን። እንግዲህ የብፁዕ አባታችን አቡነ ጎርጎሪዮስ ካል በረከትና ረድኤታቸው ሆነ ሁላችን ላይ ይደር። በዚህ ጉባኤ ተሳታፊዎች የሆናችሁ ሁላችሁ
ብፁዕ አባታችን አቡነ ጎርጎርዮስ ካልእን እንደ እግዚአብሔር ፈቃድ በቸርነቱ የሸዋ ሀገረ ስብከት ሊቀ ጳጳስ በነበሩ ጊዜ በ1974 ዓመተ ምህረት ልክ ይሄ ሐምሌና ነሐሴ አስታውሰኛል የ33ኛው የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና የካህናት ማሰልጠኛ የኮርስ ተማሪ በነበርኩበት ጊዜ ለኮርሱ ሰልጣኝ ሆኜ ያገኘኋቸው ታላቅ አባት ናቸው። የመጀመሪያ ቀን ካየኋቸው ጀምሮ እንግዲህ እንደተሰጠኝ ርዕስ ለዚህ በቤተ ክርስቲያናችን አገልግሎት ምን ያህል ትውልዱን በመተካት ያደረጉትን የስራ ፍሬ እና አገልግሎት ከዚያ በኋላ እስከ አረፍተ ዘመን እስከ ገታቸው ጊዜ ድረስ የነበረውን እንደ እግዚአብሔር ፈቃድ የተገነዘብኩትን ከሳቸውም በእግዚአብሔር ቸርነት የነበረውኝን ልምዴን ለማሳተፍ እሞክራለሁኝ። እንግዲህ በ1974 ዓመተ ምህረት ከመሄዴ በፊት ምናልባት ብፁዕ አባታችን አቡነ ጎርጎርዮስ ካልን በቅድሚያ እንደተባለው ገና ውጪ ሀገር ሆነው ለቤተ ክርስቲያን አገልግሎት ጥሪ ሲቀርብላቸው አንድ በረሃ ላይ ገብተው ለቤተ ክርስቲያን አገልግሎት የሚሳተፉ ትውልድን የማፍራት መርሃ ግብርና ዓላማ ይዘው እንደመጡ ነበረ የገለጹልን። አዲስ አበባ ነው የአዲስ አበባ ሀገረ ስብከት መንበረ ጵጵስናው። በወቅቱ ዝዋይ እንደምታውቁት የከብት እና ተወርሶ በነበረው መንግስት ባድማ የነበረበት 2-3 ባህታውያን ይመላለሱበት የነበረውን በጉብኝት ሄደው በነበረ ጊዜ ለብፁዕ ወቅዱስ አቡነ ተክለ ሃይማኖት በእንደራሴነት ጭምር በኃላፊነት ሲሰሩ የነበሩ አባት ናቸው። ያችን በዓት ያችን ቦታ ባገኙ ጊዜ ግን የወሰኑት ውሳኔ ይቺ ቦታ ስራ የሚሰሩባት መሆኗን ወስነው በቀጥታ 2-3 ብርድ ልብስና አንድ መኪና ይዘው ነው የሄዱት። እዛ ከሄዱ በኋላ የፈጸሙትና ያደረጉት ለቤተ ክርስቲያኒቱን የስልጠናውን ጉዳይ ትኩረት በመስጠት በአገልግሎት ላይ ያሉ ሊቃውንተ ቤተ ክርስቲያንን አባቶችን በዘመኑ ትውልድ አስመልክቶ ትምህርተ ወንጌልን በማስፋፋት በኩል ርዕስ አዘጋጅተው ሰጥተው መጽሐፍ አዘጋጅተው የኢትዮጵያ ቤተክርስቲያን ታሪክ የቤተክርስቲያን ታሪክ በዓለም መድረክ መጽሐፍቶቻቸውን ያነበባችሁ ሁላችሁም እንዲሁም የመጽሐፍ ቅዱስ ጥናት በተለይ ደግሞ የስብከት ዘዴ ትውልዱን የቀየረ የቤተክርስቲያናችንን ቋንቋ በዘመኑ ለዘመኑ በሚበጅ የቤተክርስቲያናችንን ዶግማ አስመልክቶ ቀኖና ቤተክርስቲያንን አስመልክቶ በክፍል ውስጥ ቁጭ ብለው ኮርስ ቀርጸው ሙሉን ሲያስተምሩ የነበሩ አባታችን ናቸው። በዛ አድሉ ተሳታፊ ነበርኩና በአንድ በኩል በጣም እጅግ እግዚአብሔርን አመሰግነዋለሁ። ሕይወቴም የተለወጠበት ጊዜ ነበርና ከዚህ አንጻር እንግዲህ ትውልዱን በመተካት አንጻር የተደረገውን አገልግሎት የካህናት አባቶችን ከየቦታው በወረዳ ቤተ ክህነት ተወክለው የሚመጡትን 3ቱን አገረ ስብከት ሸዋ፣ በወቅቱ አርሲ እና የሐረር አገረ ስብከት ተወካዮች በየጊዜው በየ3 ወሩ እየሰለጠኑ ይወጡ ነበር። በዚህ ስልጠና ወቅት ሙሉ በአጭር ጊዜ ውስጥ በ3 ወር ጊዜ ውስጥ ማንኛውም ባክግራውንዱ ባለው የቤተ ክርስቲያን ትምህርት ቢያንስ ለቤተ ክርስቲያን
من فساوي كناعي هونو لتمرت ونجي عقلقلو تانس ونجيوطا يادرقونا برايوم بميستو يراسات جو تمرت جيك من فسكتوس تانس ويم مايوطا سو عنا برامبي مساكرالو كازي هو غارغن يودفيتو يتكريسيان عقلقلو تتكيوشن كما فاتان صار لحسانات يميستو تينا براو تكرتنو بجت يلوم زاناتن የሚያሳድጉበት እዛች ቦታ ገና ማደር ከጀመሩ ጀምሮ ወላጆቻቸው ሄደው በመጠየቅ አከባቢው የነበሩ ዛናት ወንዶችን ልጆች አንዱን በትልፍ ራሳቸው ለብሰው መሬት አንዱን አንጥፈው ለልጆቻቸው አንዱን ድርበውላቸው ያብነት ትምርቱን የመጽሐፍ ቅዱስ ትምርቱን كوتكوتو ما صادق مالتنو يانن نو يجمروت إيهي انجدي كذا في جمرو آناتو لتتكي سووچا لاتشون تقلت يمي عملكتنا برا يمتحف كدوس تناتون كورسن يوم كذا آناتو اندي مار جمر يألتو تكس مانن يوم سو وقالو يزو متو عطمتو يطلوت مرها قربي አኑ በየእለቱ አለ በዛ ጸሎት ማራ ገብር ላይ ጸሎቱ ካለቀ በኋላ በቀጥታ እያንዳንዱ ኮርሰኛ በሚሰጠው ርዕስ የሰለጠነበትን የተማረውን የመግለጽ ነበር ማሐከል ላይ ቁጭ ብለው መጀመሪያ ህፃናቱ እንዴት አድርገው ስብከቱን ትምህርቱን የተማሩትን በመሳሌነት በአብነት ያስቀመጡ ሌሎች በኮርሱ የሚሰለጥኑ እንግዶች ደግሞ ከህፃናቱ ጭምር ትምህርት እንዲያገኙ ያደርጉ ነበር። ሌላ የብዙ አባታችን አቡነ ጎርጎሪዮስ ትልቁ በልምድ ሃይማኖትን የማያዙ ጉዳይ ሳይሆን እንደው በታሪክ ራስን ኦርቶዶክሳዊ አድርጎ ከመቋረጥ ይልቅ በህይወት ክርስትናን መኖርን ያሳዩ አባት ነበሩ። ስለዚህ ከዚህ አንፃር ኮርሰኛውም ህፃናቱም ግማሽ ቀን ሲማሩ ግማሽ ቀን ግን ልማት ቤተክርስቲያን ራሷን ችላ በያሉበት እንዴት አድርገው ለቤተክርስቲያን ራሳቸውን ችለው አገልግሎት መስጠት እንደሚችሉ በእርሻ ልማቱ በግቢ ውስጥ በዘዋይ ሀመረ ብርሃን ቅዱስ ገብርኤል የብርቱካኑን የሙዙን ሌሎቹንም ባህር ዛፍ በመትከል እንዳንዱ ኮርሰኛ እንዲሳተፍ ይደረግ ነበር። ከዚያ እንግዲህ ባጭሩ በዛ ህይወትና በዛ ጉዞ ውስጥ እኚህ ታላቅ አባት ለቤተክርስቲያናችን የዶግማውና በቀኖና ቤተክርስቲያኑ ምሳሌ የሆነ ያወጡት ትምህርትና የሚሰጡት ትምህርት በተግባር ላይ መዋሉን የምንመለከተው ከዚያ የሚወጡ ካህናት በሙሉ በየአጥቢያ ቤተክርስቲያኑ በስብከተ ወንጌልና በአስተዳዳሪነት ላይ የሚሳተፉ ስለነበረ ባጭር ጊዜ ለውጡ ይንጸባረቅ ነበር ማለት ይቻላል። ከዚያም በኋላ ብዙዎቹ ደግሞ በገና ከህፃንነት ጀምረው እዛ የተማሩ ዛሬ አብዛኛዎቹ በጵጵስና ደረጃ በነዘረዘራቸው ብዙ አባታችን ጋር ሄደው ያልተማሩ የትምህርት ያልወሰዱ ጥቂት ናቸው ማለት ይቻላል። ዛሬ በአለምም ደረጃ እዛ በወጣትነት በአገልግሎት ያፈሯቸው አባቶች ትልቅ አስተዋጽኦ አበርክተዋል ማለት ይቻላል። እንግዲህ ይሄ በእንዲህ እንዳለ በ74 አመት ምህረት ከሳቸው ኮርሱን በመውሰድ ከና አስረኛ ክፍል ተማሪ ስለነበርኩ 11 እና 12 እንጨርሽ 16 ኪሎ ዩኒቨርሲቲ በ77 አመተ ምህረት በገባሁበት ወቅት 6 ኪሎ ተመድበን በነበረችው የማህበረ ቅዱሳን የጽዋ መርሃ ግብር ምስረታ ብለን እናነሳት 505 ህንጻ ቁጥር ዶርም 28 ያቺ ታሪካዊ ዕለት ታህሳስ 19 ያ የነበረውን የትምህርት ወንጌል አገልግሎት በማሰብ ብዙ አባታችን የሚሰጡት አደራ የሚያስተኛ አልነበረምና
በእግዚአብሔር ፈቃድ 5-6 ወንድሞች ወተገኘንበት የጽዋ መርሃ ግብሩን ጀመርን ትምህርቱን አገልግሎቱን መስጠት ጀመርን እንግዲህ እኚህ ታላቅ አባት በየጊዜው የቤተ ክርስቲያን ኃላፊነታቸው ታላቅ ስለነበረ አዲስ አበባ አንድ መኖሪያ ክፍል አለቻቸው የሚያርፉባት ወንድሞቼን በቀጥታ ይያቸው እሳቸው ጋር አገናኘኋቸው ማለት ነው እንዲህ አይነት ሲያገኙ ብፁዕ አባታችን ልዩ ትኩረት ይሰጡ ስለነበረ በተወሰነች ደቂቃ ውስጥ ሰው ህሊና ውስጥ የሚያስቀሩት የቤተ ክርስቲያን ፍቅርና መንፈሳዊ ቅናት ልዩ ነበር ማለት ይቻላል በዚህ አማካይነት በተገኘነው ወንድሞችና የቅርብ ክትትል በማድረግ እንድንበረታ በዩኒቨርሲቲ ውስጥ የነበረውን አገልግሎታችንን እንድናጠናክር ከግብጽ ቤተክርስቲያን ልምድ ከሌሎችም የውጪ የሩቅ የኦሪንታል ኦርቶዶክስ አብያተ ክርስቲያናት ልምድ በመነሳት ሁልጊዜም በሰው አምሮ ላይ እናንተ ለቤተክርስቲያን ሰው ስለሌላት እናንተ አንድ በኑሯችሁም በህይወታችሁም ልታበረክቱት የሚገባ አደራ አለ ይህን ልትወጡ ይገባል የሚለውን ነገር ሁሌ ያስቀምጡልን ነበር ማለት ይቻላል እንግዲህ እኛም በተለይ በቅርብ ሪፖርት እናደርግላቸው ነበር ሪፖርት አድርግላቸው ነበር ምን እንደሰራን በወሩ በየጊዜው ያከናወናቸው አገልግሎታችን ወደ 4 ኪሎ ወደ ኮተቤ ወተለያየ ቦታ እየሰፋ በመጣበት ጊዜ ሁሉ ብፁዕ አባታችን ይህንን ይከታተሉ ነበር በአመቱ መጨረሻ ሁሌም አንድ ቀን ሪፖርታችንን በጋራ እናቀርብበት ጊዜ ነበር በ80 አመተ ምህረት የመጀመሪያው የዩኒቨርሲቲ ተማሪዎች ምረቃ ሲደረግ ወደ 40 የምንደርስ ምስካየ ኅዙአን መድኃኔዓለም ላይ ብፁዕ አባታችን ተገኝተው ምናልባት ያ የቪዲዮ ካሴት ከቀረ ብዙ ታሪካዊ ነገሮችን ባደረአነት ያስተላልፈ ነበር በተለይ አሁን ላለው በግቢ ጉባኤው ውስጥ በማህበረ ቅዱሳን የሚሰጠውን አገልግሎት አስመልክቶ እሳቸውን ጨምሮ ወደ 4 ሊቃነ ጳጳሳት ብፁዕ አቡነ ኬሮሎስ ብፁዕ አቡነ ኤፍሬም ብፁዕ አቡነ ማቴዎስ ያለፉት አባታችን ተገኝተው ነበር ትምርቱንም አደራውንም የሰጡት ቤተክርስቲያንን ወክለው ብፁዕ አቡነ ጎርጎርዮስ ነበሩ እንግዲህ ከዛ ጊዜ ጀምሮ ብፁዕ አባታችን አንድ የሰጡን አደራ ነበርና ዲያቆን በላቸው ወጡ ባክን ልጆቹን መዝግብና ፈቃደኛ የሆኑ ካሉ ይዘህልኛ ነበር ያሉት ያንን 40 ልጆች መዝግቤ ከ40ዎቹ 12 ልጆች ነበር ፈቃደኛ ያገኙት የመጀመሪያው የ1980 ዓመተ ምህረት ኮርስ ሰልጣኞች ማለት ነው ዛሬ ከነሱ መካከል ማህበሩን በሰብሳቢነት የሚመራው አንዳው ሊቀ ትጉሃን ሙልጌታ ስዩም አንዱ ወንድማችን ነው ወንድማችን ካሳሁን ኃይለ ማርያም ክንፈ ኃይለ ማርያም የሚባሉ ብዙ ወንድሞች አሉ ዛሬ ድረስ በማህበሩ አገልግሎት ላይ እንግዲህ ብዙ አስተዋጽኦ በማበርከት ላይ ያሉ ማለት ነው እነዚህን ወጣቶች ለብቻ ልዩ ትኩረት ሰጥተው ያስተምሩ ነበር በዚህ አማካይነት በ81 ዓመተ ምህረትም እንደዚሁ ከዩኒቨርሲቲ ከኮሌጆች 12 ወጣቶችን በተለይ ወደ በዚህ ባረፉበት ጊዜ ከ45 ወጣቶች በላይ አሁን በቅርብ ማስተዋውሳቸው እነ ዲያቆን ኤፍሬምን ጨምሮ እነ ግርማ ወልደ ሩፋኤልን እነ ዶክተር ኑዋይን ከአለም ባያን ከኮተቤ ሁሉ ያሳተፈ ወጣቶችን በቅርብ ያስተማሩበት ጊዜ ነበር ከዛም አልፎ ደግሞ ከአዲስ አበባ የሰንበት ትምህርት ቤቶች ያንዳንዱ ተወካዮችን ሰብስበው ከ40 በላይ የሚሆኑትን እንደዚሁ ያስተምሩ ነበር ብዙ አባታችን በተለይ ለወጣቱ ትውልድ ለተተኪው ትውልድ ካላቸው ትኩረት የተነሳ ሰንበት ትምህርት ቤት ማንም እንደ ካሪኩለም እየጻፉ የሰንበት ትምህርት ቤቱን አገልግሎት ትኩረት በመስጠት ምን ማድረግ እንዳለበት ሁሉ በጽሁፍ በረቂቅ ያዘጋጁት ብዙ ነገር አለ ያልወጣና
ህትመት ላይ ያለው አለ እሱን ተግባራዊ በማድረግ በኩል ብዙ ስራዎችን ሰርተዋል ብዙ አባታችን አቡነ ጎርጎሪዮስ ካለ ከሁሉ በላይ በተለይ ወጣቱ ትውልድን እኛን ባገኙ ጊዜ ወደ ቤተክርስቲያን ፍቅር የለወጡን ቅዱስ ሲኖዶሱ ላይ የሚወያዩበትን አጀንዳ እንደ ትልቅ ሰው ምክር ይጠይቁን ነበረ ምስጢረኛ አድርገው ያቀርቡ ነበረ ያለውን የቤተክርስቲያን ችግር እንዲህ ነው ምን እናደርግ ብለው ይጠይቁን ነበረ ይሄ የግድ ባለቤት እንድንሆን ፍቅራችን እንዲያድርብን ለቤተክርስቲያናችን ሙሉ አገልግሎታችንን ህይወት እንድንሰጥ የገፋፋበት ሁኔታ ነበረ እንኳን ይህንን በዓለም አቀፍ ቤተክርስቲያንን ወክለዋት ሲሄዱ በአንድ ወቅት አስታውሳለሁ ከዚህ ኦሪንታል ኦርቶዶክስ ተዋህዶ ቤተክርስቲያን ማለት በኦርቶዶክስ ወክለው የሚሄዱ አባቶች ማለት ከግብጽ እንደዚህ ከአርመን ከሶሪያ ከህንድ ከምንላቸው አብያተ ክርስቲያናት በዓለም አቀፍ ያሉ የዶግማውን ጉዳይ ጸሎት ሃይማኖትን ስለ ነገረ ክርስቶስ አይተው ስለ ነገረ ማርያም ጨምረው ተመልክተው የዓለም ቤተክርስቲያን ወደ አንድ ልትመጣ የምትገባበትን እንደ ኮሚቴ ሆነው ያንን የዶግማውን ጉዳይ ሲመረምሩ እዛ ድረስ በነገረ መለኮት አስተሳሰቡን ሐሳቡን አስተያየቱን ኦርቶዶክሳውያንን ወክለው ይሰጡበት የነበረውን አስተያየት እንዴት ጉባኤው እንደተፈጸመ ምን እንዳከናወኑ እኛ ተራዎች ምንም ለዛ ለማይገባን ሰዎች ይገልጹልን ነበረ ሌሎችንም በየደረጃው እንግዲህ የብፁዕ አባታችን አቡነ ጎርጎሪዮስ ተልእኮ እሳቸው መንፈሳዊ በትህትና ህይወታቸው እንደሚመስለኝ እያንዳንዳችንን ቀድሞ የሚኖረንን ህይወት ያውቃሉ ብዬ ነው አሁን ወደኋላ ሳስበው የምመለከተው ምክንያቱም ከዝዋይ ገዳም ላይ ሆነው እኛ ግዙፍ አካል ይዘው መጓዛቸውን እንጂ ውስጣዊ ህይወታቸውን በዛ ወቅት አልተረዳንም ነበረ ከዝዋይ ታስታውሱ እንደሆነ እነ መጽሐፈ ሄኖክ ከዓለም ጠፍተው የተገኙበት አገር እንስሳት አርባዕቱ እንስሳት አርባዕቱ እንስሳት ቤተ ክርስቲያን ተሰይሞ ባለበት አራዊት እና እንስሳት ብቻ ባሉበት ቤተ ክርስቲያን የተሰወሩ አባቶች በእውነት እዛ ላይ ይኖራሉ ያንን ሁሉ በጸሎት ተክተው ለቤተ ክርስቲያኑ የሚጠቅመውን ነገር በዚህ አጭር ጊዜ ውስጥ ያከናውኑ የነበሩት እኔ አሁን ሳስበው በጣም ድንቅ ነው ስለዚህ ከዚህ የተነሳ ማህበረ ቅዱሳን በተለይ ማህበራችን ሙሉ በሙሉ ማን ያውቅ የነበረ ማን ይናገር የነበረ ማን ያርዳ የቀበረ ይባላል ወንድሞቼ ሁላችንም የምናልፈነን ሚስጢሩ ትክክለኛው መንገድ ይሄ ነው ብፁዕ አባታችን በተለይ ለዚህ አገልግሎት የሚሰማራ ያንን ክፍል በጽዋ ማህበር ሁሉ አዘጋጅተው አገልግሎት ልንጀምር ተዘጋጅተን ነበረ ብዙ ጠላት ብዙ ፈተና ስለነበረ ስም ሳይቀድም ስራችሁን ቀጥሉ ብለው ሁሉ ያሰማሩበት ሂደት ነበረ በተለይ በማህበረ ቅዱሳን አሁን አገልግሎት ላይ የሚሳተፉ ወንድሞች በአመት የተሰራነውን እንደ ሪፖርት ስናቀርብ አንድ ወንድማችን ፈቃደ ስላሴ ይባላል አሁን ጋሼ ተብሎ የሚማር ልጅ ነው ሁሉም ሰው በትምህርት ቤት ሄጄ እንዲህ አድርጌ ሲል እሱ ግን ሄዶ እኔ ማድረግ አልቻልኩም ግን ቅዳሴ ሳስቀድስ ነው የከፈኩት አልተለየውም ከቅዳሴ ሲል ከሁሉ በላይ እሱ ጥሩ አደረገ ብለው ባደረግነው አገልግሎት እያንዳንዱን ኮሜንት ይሰጡን ነበረ እንደው በአጠቃላይ ተረካቢውን ትውልድ በአጭር ጊዜ ውስጥ ከማፍራት አንጻር እኛን ቅድሚያ የሚሰጡት ነገር ነበራቸው አንድን ሰው ገና ሳያዩት በህይወቱ በተለይ መነኮሳትን ልዩ ትኩረት ሰጥተው ይመለከቱ ነበረ ይኸውም የቤተ ክርስቲያን መሪዎች የሲኖዶስ አባላት ድረስ እስከሚሄዱ ስለሚያውቁ በዛ አገልግሎታቸው እንዲጸኑ ምንኩስና ህይወታቸውን አውቀው በሚገባ አገልግሎት እንዲሰጡበት ያደርጉ ነበረ በእውነት በብቅስናው ዓለም ስፍር ቁጥር የሌለው ብንዘረዝራቸው ብዙዎቹ አባቶች ይህንን ተከትለው የወጡ ናቸው በቅስና የህይወታችን አገልግሎታችን አንድ ዲያቆን ያልሆነ ዝዋይ ካህናት ማሰልጠኛ ወይም ያለውን መርሃ ግብር ሲቀጥል በዲቁና
ማንኛውን ሙያ ያዝ በዘመኑ ቢሰለጥን ቤተክርስቲያንን ግን እንዴት ማገልገል እንዳለበት በተለይ እናንተ ቆርባችሁ ስታቆርቡ ነው ምእመኑ የሚያምናችሁ ህይወታችሁ ብዙ ነገር ያስተምራል በማንኛውም ዘርፍ ስትሄዱ ቺ ሰው የሌላትን ቤተክርስቲያን እንዳትረሱ የሚለውን ኃላፊነት ይሰጡ ነበረ ሌላው እንግዲህ በእውነት የሚታላቅ አባት ያላችሁን ባህሪና ህይወት በምንመለከትበት ጊዜ ለብዙን አባቶች ላሉት ይሰጡት የነበረው ክብር እጅግ በጣም ይደንቀኛል ለምሳሌ በሲኖዶሱ አባላት የሆኑ ብዙን አባቶችን በተለያየ መንገድ ገዳሙ ላይ ጋብዘው ትምህርት ሲሰጡ እና ሲያሳውቁ በዛ በ80 ዓመተ ምህረት በተመረቅንበት ጊዜ በዶርም ውስጥ አንድ ወንድም ነበረ በዚህ ሃይማኖት ማንኛውንም ሳይኖረው ማለት ነው የቆየ ጓደኛችን ግን በተለያየ ትምህርት ቤተክርስቲያኑን ከሰጠው በኋላ ብዙ አባታችንን አማክሪያቸው ልክ ከዩኒቨርሲቲ ወተመረቀ በማግስቱ ብዙ አቡነ ዘካርያስ አሁን ዛሬ እዚህ የኒውዮርክ ሀገረ ስብከት ሊቀ ጳጳስ የሆኑት የእሳቸው ሀገረ ስብከት ልጅ ስለሆነ ጠርተው ቅድስት ማርያም ላይ ካለው ክብር አንጻር ብዙ አባታችን ይሄ ልጅ ከርሱ ሀገረ ስብከት ይሄው በዚህ ወንድም በዚህ ልጅ አማካይነት ወደ እምነቱ የመጣ ነው እና እናጥምቀው ብለው እንደ ህፃን ልጅ አጥምቀው ወልደ ዘካርያስ ብለው ሰየሙ ለኚ ታላቅ አባት ያላቸውን ክብር እና ለዛ አካባቢ ያለውን አስተዋጽኦ በማሳየት ማለት ነው ሌላ ቤተክርስቲያን ውስጥ የነበረውን አስተዳደራዊ ችግር እሳቸው ራሳቸው ከመቅረፍ አንጻር ያደረጉት ምሳሌነት ከእንደራሴነት ጀምሮ በአስተዳደራዊ ሂደት ውስጥ ያሉትን የማይገባ የደሞዝ ሁኔታ ሲኖር የራሳቸው የሲኖዶሱ አባላት ደሞዝ ጭምር ተስተካክሎ መቀመጥ እንዳለበት በወሰኑት ውሳኔ ብዙዎቹ ተቃዋሚዎቻቸው እንደሆኑ ምሳሌነታቸውን ማለት ነው። በሌላ በኩል ቤተክርስቲያን ውስጥ የሚያስቸግረው የዚህ የዘረኝነት አይነት አካሄድ ሁሉ ልጆች ወጣቶች የሚተኩት ላይ እንዴት አድርገው ይከላከሉት ይቃወሙት እንደነበረ በአንድ ወቅት በካህናት ማሰልጠኛው በነበርን ጊዜ ማስታውሰው አንድ ሰው የዚህ አይነት ጠባይና ባህሪ ስለነበረው እኔ ከወሎ ነው የመጣሁት ብሎ ሲኩራራ ሲሰሙት ነው ከዛ ነው የመጣው አዎ እንግዲህ በቤተ ክህነቱ ይሄ የተለመደ አይነት አባባል ስለሆነ በልጆችን እንዳያጠፋብኝ ይሄንን ልጅ አብሉና እቃውን ውጪ ድረስ ከግቢ ውጪ ድረስ በሽታው ሳይዛባ አድርሱልኝ ብለው ነው የሚሸኙት የነበረው የሚያመሰግኑትን ሰው በትክክል ያመሰግናሉ በትክክል ደግሞ ያጠፋውን ሰው ይሄ አሉባልታ ወሬ ለምሳሌ የሚያመላልሰውን ሰው ምን ያደርጉ ነበር አንድ ሰው መጥቶ ያልሆነ ምክንያት ሲነግራቸው ቁጭ በለስ ይዚህ ቆይሉና ያ የታማውን ሰው ደግሞ መልሰው ይጠሩታል እዛው ሁለቱን እንዲህ ይላል አንተ እንዲህ አድርገሃል ምን ትላለህ ይለውና ፍለፊት በግልጽነት እንዲተራረም ያ ካልሆነ ደግሞ ጥፋተኛውን በሚገባ ቅጣት ይሰጡት ነበር ብዙ አባታችን በጣም ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለኢትዮጵያዊነት ለቤተክርስቲያን ልጅነት ያላቸው ፍቅር ይሄ ነው አይባልም እዛ ገዳም ውስጥ አይታችሁ እንደሆነ እንግዳ ማረፊያውን ታሪክን እንዲያስታውስ ጽርሐጽዮን ብለውት ምግብ መመገቢያውን እንግዶች ሲመጡ እያንዳንዱን ክፍል ደግሞ ቤተ መድኃኔዓለም ቤተ ሚካኤል ቤተ ጊዮርጊስ እያሉ የላሊበላን ህንጻ በማስታወስ በተለያየ ዘርፉ ያለውን ህሊናችን ውስጥ ዛሬ አባቶቻችን በህይወት የምንኖረውን ምንም ቢደረግ እንኳን የማይተካውን ይህንን አገልግሎት ሲሰጡ የነበሩ ታላቅ አባት ናቸው። በመጨረሻ መናገር የምፈልገው እንግዲህ ይህንን ታላቅ መሰረት የጣሉ ለወጣቱ ትውልድ በተለይ የተማረው የሰው ኃይል በዩኒቨርሲቲ ደረጃ የስጋዊውን ህይወት ተከትሎ ብዙ ተጽዕኖ ሊያሳድር የሚችለውን ትውልድ ከመንከባከብ አንጻር ያደረጉት እኔ በጣም ይደንቀኛል ለምሳሌ ማዕድ እንኳን ሲቀርብ
እኛ በእንግድነት 3 2 ሆነን ስንሄድ በጣም የሚሰጡን ቦታ ለብቻ ቴብል ያዘጋጁልን ነበር የሚሰጡን አክብሮት የሚሰጡን አቴንሽን ልዩ ነገር ነበር በእውነቱ እያንዳንዱን ሰው ግቢውን እየዞሩ በሚመለከቱበት ጊዜ አንድ ዙር አንድን ልጅ አግኝተውት ከሱ ጋር ከዞረ በቃ እሱ የዘላለም አምሮ ውስጥ የማይነቀልና የፍርድም ከሚሆንበት ነገር አስቀምጠውለት ይጓዙ ነበር ስለዚህ በእውነት እኚህ ታላቅ አባት ተተኪውን ትውልድ ከማፍራት አንጻር ዛሬ ቁጭ ብለን ስናየው ከሲኖዶሱ አባላት ጀምረን ከምንመለከትበት ጊዜ ብዙ አባቶችን አፍርተዋል ዛሬ በየስብከተ ወንጌሉ በየትምህርተ ወንጌሉ በተለይ የሰርክ ጉባኤው የዝዋይ ሐመረ ብርሃን ቅዱስ ገብርኤል የማታ የማስታኮቱ መርሃ ግብር ነው በአዲስ አበባ ሀገረ ስብከት መጀመሪያ ከዛ በየኢትዮጵያ በጠቅላላ የተደረገው መርሃ ግብር ከዛ ኮፒ ተደርጎ ነው ሰባኪያኑ ከዛ የወጡና ያንን የቀመሱ ናቸው ስለዚህ ለቤተ ክርስቲያን ታላቅ የማይናቅ አገልግሎት የሰጡ በደንብ ትርጉሙ ገብቷቸው ለቤተ ክርስቲያን ትንሣኤ ለውጥ ትልቅ አስተዋጽኦ ያበረከቱ ታላቅ አባት ናቸው እንደው ለምሳሌ ልነግራችሁ ነው እኔ ሁላችንም ስለምናልፍ በዚህ ማህበረ ቅዱሳን ተመስርቶ አገልግሎቱን ሊሰጥ በተነበረበት ጊዜ የማህበሩን ህገ ደንብ እንድንቀርጽ እንደ ኮሚቴ ለተወሰኑ ወንድሞች ተሰጥቶን ነበርና አሳይመንቱ አንዳንድ ጊዜ ቁጭ ብለን ግራ ሲገባን ያ አንቀጾቹን ስናይ እንደሞኝ የሳቸውን ስዕል ብዙ አባታችን እቺን ነገር በእውነት እቺን ነገር ምን እናርጋት እንደማማከር አድርገን እንጠይቅ ነበረ ዛሬ ወንድማችን ዲያቆን ሸቱ አለ ሌሎችም ወንድሞች አሉ እንደዚሁ በአገልግሎት የነበርን ያችን ብለን ከተኛን በኋላ መልሰን ያ የጸነነን ጉዳይ ይፈታልን ነበረ እስከዚህ ድረስ ነው ይህን ታላቅ አባት በእውነት የምናከብረው ሁሌም በህይወታችን ውስጥ አገልግሎታቸው ድካማቸው ፍሬያቸው ሁሉ ምናልባትም እኔ ሞት የሚባለውን ትርጉም ያወቁት ከዛ ጊዜ ጀምሮ ነው ማለት ይችላለሁ እኔ በቤተሰቤ ከወላጆቼ ከምኔ ሞት ሰው ሞተ ቢባል እንኳን ትርጉም አይገባኝም ነበር ግን የሳቸው ሞት በእግዚአብሔር ፈቃድ ማለት ነው ቢሆንም ብዙ ሺህ ትውልድን ለቤተ ክርስቲያን አፍርተዋል ዛሬም ስናዘክራቸው በዚች ቅጽበት የሳቸው በረከት እና ረድኤት በእውነት ይሰሙናል ያዩናል ይመለከቱናል በረከታቸውን ያድሉናል ብዬ ጾም እመታለኝ ለዚህ ነው የሁሉ ማዕበል ፈተና በማህበራችንም በትውልዱም ሲፈራረቅ እኒህን የመሰሉ የቅዱሳን አባቶቻችን አምላክ አይተወንም እነሱም ዝም አይሉም ያሳስባሉ ብዬ አምናለሁ የአብፁ አባታችን በረከት በሁላችን ላይ ይደር በጣም ጊዜ ወሰድኩ እግዚአብሔር ይስጥልኝ አመሰግናለሁ እግዚአብሔር ይስጥልን መላከ ሲሆን ቀሲስ በላቸው ያው ስለ አባታችን መቼም ካለው ፍቅር አንጻር ተነግሮ ስለማያልቅ ፍቅር ስለሆነ ትዝታም ስለሆነ ነው እንትን ያለው ከዚህ ቀጥሎ ደግሞ አባታችን መላከ ሰላም ቀሲስ ያሬድ በሳቸው በኩል ደግሞ ስለ አቡነ ጎርጎርዮስ የሚያውቁትን የሳቸውን የትኩረት አቅጣጫ ምን ነበር በሚለው ርዕስ ይሰጡናል መላከ ሰላም እሺ ዲያቆን ሸቱ አባቶቼ ወንድሞች ብላችሁ እህቶች በመጀመሪያ ብፁዕ አባታችን የሰሩትን በጎ ስራ ያደረጉትን መልካም ተግባር ለመዘከር ለማሰብ በመሰባሰባችን እግዚአብሔር ይህንን በጎ ስራ እንድንሰራ ስለፈቀደልን ስሙ የተመሰገነ ይሁን እንግዲህ እኔ ምናልባት
أهون كاسيس بلاتشو وندالو بقات تتابزو أباتشين وتابونا غورغوريوس بنبرو بات زمن بوتاو لاي تغنيتشي بدم ساتشو بالو بات ساعت مالتنو بوتاون على غنيو تمنا ያስረኛ ክፍል ተማሪ ሆኜ ምክንያቱም ያኔ ገና ወደ ኮሌጅም አልገባሁም ነበር ከሃይ ስኩል ነው ወደ ቦታው ሄድኩት ግን እዚያ ስደርስ አባታችን አርፈው ነው የደረስኩትና ከዛ ወዲያው እንግዲህ ማህበረ ቅዱሳን በተመሰረተበት አመት በ1984 ዓመተ ምህረት ቦታው ላይ ብፁዕ አቡነ ገብርኤል በነበሩበት ወቅት ነው የክረምት ኮርሰኛ ሆኜ የሄድኩት ግን ስሜቱ መንፈሱ እሳቸው የሰሩት ስራ እንኳን በአንድና በሁለት አመት በአንድ በ30 አመት በ40 አመት የማይጠፋ በመሆኑ ግቢ ውስጥ ያለው ስሜት በሙሉ እንዳለ ስለነበረ ብዙ አባታችንን አላገኘዋቸውም አይደለም አግኝቻቸዋለሁ ብዬ ነው ፍጹም ማምነው እንግዲህ ዘዋይ ካህናት ማሰልጠኛን በተለይ ቦታው ላይ ፈቅዶላችሁ እግዚአብሔር ይሄዳችሁ ሰዎች ካላችሁ ገና ስትገቡ ስታዩት የተለየ መንፈሳዊ ስሜት አለ ግቢ ውስጥ ተማሪው በሙሉ የቤተክርስቲያን ትምህርት ቅዳሴውን አቋቋሙን ቀኔውን ሌላውን መንፈሳዊ ትምህርት በሙሉ ለአገልግሎት የሚሆነውን ለቤተ መቅደስ አገልግሎት ሲማር ከዚያ ጋር በጎን ወንጌል እየተማረ በየለቱ እየሰበከ በዚህ እንዲታነጽ የሚደረግበት ገዳም በመሆኑ አብዛኛው ሰው መንፈሳዊ ስሜቱ ኃይለኛ ነው ጥሩ መንፈሳዊ ስሜት ያለበት ግቢ ነው በተለይ ዘዋይ ቦታው ላይ ከማይረሱት ነገሮች ያው ብዙዎች የተለየ ስሜት የሚያድርባቸው አንዱ የማታ የሰርክ ጸሎት ነው መሐረን አብ የተባለው የሰርክ ጸሎት እዛ ግቢ በየለቱ አይቋረጥም ማታ ልክ ሰርክ ላይ 11 እና 12 ሰዓት ላይ ደውል ይደወላል ተማሪው በሙሉ ያለውን ገዳሙ የሰጠውን ልብስ ለብሶ ቀሚስ ለብሶ ጠቅላላ ይታደማል ይገባል እሱ አባታችንን በነበሩበት ወቅት ያ ምን ይመስል እንደነበር አሁን መላከጭ ይሁን በህሊናው እንደሚኖር አምናለሁ እና እኛም በነበርንበት ጊዜ ግጥም ብሎ ይሞላል ሁሉም ተቀምጦ መጀመሪያ ማህረና አብ ጸሎት ባለበት ቆሞ ያደርሳል ያ መንፈሳዊ ስሜት የሚገዛ እንባምባ የሚል ገዳማዊ ስሜትን የሚፈጠር የጸሎት ፍርአት ከተከናወነ በኋላ ከዚያ ተቀምጦ ሁሉም እንግዲህ የዕለቱ ተረኛ ወንጌሉ ተርታ ነው የሚሄደው ከማቴዎስ ይጀምራል እስከ ዮሐንስ እንደገና ተመልሶ ይመጣል እና የዕለቱን ወንጌል በቃል ሰዎች እየተነሱ ያቀርባሉ አንቀጿን ማለት ጌታ ወደ ዮርዳኖስ ሄደ እንደዚህ አለ ከዮሐንስ ጋር ተነጋገረ ዮሐንስ ለጌታ ይሄን መሰከረ ምትል አንቀጿን ብቻዋን አንድ ሶስት ሰው በቃሉ ይናገራታል ከዚያ በኋላ የዕለቱ ሰባኪ ይወጣል አንድ ሰው ወይም ሁለት ሰው የዕለቱን ወንጌል ይሰብካል ማለት ነው እንግዲህ እዛ ቦታ ላይ ተቀመጠ ሰው ከማቴዎስ እስከ ዮሐንስ ወንጌሉ ሲሰበክ ወደ ህይወት ሲተረጎም ሲመሰጠር እየሰማ ነው የሚኖረው በትርጓሜ ቤት እንኳን ያሉ መምህራን ትርጓሜውን ከሰሙ በኋላ ወደ ህይወት የሚለውን ነገር በጥረታቸው ነው ከሰውት ጋር ለማገናኘት የሚሞክሩት ማለት ነው ዘዋይ ግን በየዕለቱ ከሰው ህይወት ጋር እየተገናኘ ወንጌሉ የሚሰበክበት ቤት የሚመሰጠርበት ቤት በመሆኑ ከዚያ የሚወጡ ሰባኪያን የሰውን ህይወት መስበክ ወደ ሰው ህይወት ወንጌሉን መተርጎም አይከብዳቸውም የተለየ ስሜት ያለበት ቦታ ነው እንግዲህ ብፁዕ አባታችን ብፁዕ አቡነ ጎርጎሪዮስ ከታሪካቸው እዚያ ቦታውም ላይ ከሰማሁት ከዚያም በኋላ በተለያዩ አባቶች ካየሁትና ከተረዳሁት ነገር ታሪካቸው እንደሚያስረዳው ሶስት ዋና ዋና ሀብቶች ነበሯቸው አንደኛውና የመጀመሪያው ሀብታቸው ብህትውና ነው መንፈሳዊነት ማለት ነው ክርስትና መንፈሳዊነት ሲኖርበት ነው ጨው ያለው ወጥ የሚሆነው የሚጣፍጠው ብንቀድስ ብንዘምር ብንሰብክ የትኛውንም አገልግሎት ብናበረክት አላማችን መንግስተ ሰማያትን መውረስ ካልሆነ መንፈሳዊነት ካልሆነ ምንም አይጠቅመንም ቅዱስ ጳውሎስ እንዳለው አንደኛ ቆሮንቶስ ላይ ፍቅር ከሌለኝ ፍቅር እግዚአብሔር ፍቅር ሰብ ከሌለኝ እንደሚንሸዋሹ ጸናጽል እንደሚጮህ ናስ ነኝ ነው የሚለው በመላእክት ልሳን ብናገር ስጋዬ ለእሳት መቃጠል አሳልፌ ብሰጥ ሌላም ብዙ ነገሮች ዘርዝሮ ፍቅር ከሌለኝ ያው በፍቅር እግዚአብሔር ካላረኩት በመንፈሳዊነት ካላረኩት ናስ ማለት ነው ደውል ማለት ነው ደውል ተቀጥቅጦ ሌሎችን ሰብስቦ ያስገባል እሱ ግን ውጪ ነው የሚቀረው ገብቶ ንስሐ አይገባም አይቆርብም ሰው ለመጥራት ብቻ ነው እኔም ሰው ለመጥራት ካልሆነ ህይወቴ አይጠቅምም ለሰው ምክንያት ይሆናል እንጂ ያልድንም ነው የሚለው
ስለዚህ መንፈሳዊነት ግድ ያስፈልጋል። እጹ አባታችን ይሄንን እግዚአብሔር ራሱ ፈቅዶ አስረድቷቸው ልክ ገላት ላይ እንደምናየው እንደ ቅዱሳን ህይወት ከልጅነታቸው ጀምሮ ነው ተረተውት ያደጉት። እንደዛሬው በጣም ስብከተ ወንጌል ባልተስፋፋበት በየቦታው የሰንበት ትምህርት ቤቶች ባልተቋቋሙበት ዘመን ከልጅነታቸው ጀምሮ ወጥተው በቆሎ ትምህርት ቤት የበህትውና ጸጋ ተሰጥቷቸው እየሰገዱ እየጾሙ እየጸለዩ ያደጉ አባት ናቸው። ደብረ ሊባኖስ ላይ የነበረውን ህይወታቸው መጋቤ ምስጢር አባ ወርቅነ እዚህም ብፁዕ አቡነ ዘካርያስ አብረው የተማሩ አባቶች ጋር ስንነጋገር ሲያነሱ ነበርና በተለይ የነሱ ዘመን ላይ በደብረ ሊባኖስ ትልቁ ገዳም ያለው የትርጓሜ ትምህርት ቤት የተማሩ አባቶች አብዛኞቹ መንፈሳውያን ናቸው እና ብፁዕ አቡነ ቄርሎስ እና ብፁዕ አቡነ ጎርጎሮስ እና ብፁዕ አቡነ ቀውስጦስ እና ብፁዕ አቡነ ዘካርያስ ብዙዎቹ አባቶች እዚያ የነበሩት በጣም በመንፈሳዊ ህይወታቸውም ጠንካሮች በትርጓሜም የበሰሉ አባቶች ናቸውና ያኔ አብዛኛዎቹ መንፈሳውያን ናቸው። ግን ጎርጎሪዎስ ደግሞ ከመንፈሳውያኑም የተለዩ መንፈሳዊ እንደነበሩ ይመሰክሩላቸዋል። ትርጓሚውን እየተማሩ በገዳም ውስጥ በጣም ጸሎተኛ፣ ሰጋጅ፣ መሬት የሚተኙ ቁርበት ላይ እንደው ጨርሶ ከዚህ ዓለም ነገር ለመቀራረብ የማይሞክሩ ከመብላቸውም ከመኝታቸውም በሁሉም ነገር በጣም የተቆጠቡ በጣም ጸሎተኛ እንደነበሩ ታሪካቸውን የሚያውቁ ሰዎች በገዳም ውስጥ ይመሰክሩላቸዋል። ገና ብፁዕ አቡነ ጎርጎሪዎስን ስታነሱ አባ መዝገበ ጋር ትተዋወቁ ነበር ያኔ ብላችሁ ስትጠይቋቸው አሁን እሳቸው ባህታዊ ናቸው ነው የሚሏችሁ። እንግዲህ ገዳም ውስጥ ያለው ህይወት በራሱ የመንኩስና ህይወት የብህትውና ህይወት በተለይ እዚያ ዘመን የነበሩት አብዛኞቹ መንፈሳውያን ናቸው። ጎርጎሪዎስ ከዛ የዘለለ በጣም የተጠናከረ መንፈሳዊነት ስለነበር ነው በእነዚህ ባልንጀሮቻቸው የሚመሰክርላቸው። ስለዚህ ያ ነው መጨረሻ ላይ ያለችውን ጥቂት ዓመታት በጣም አብርተው ለትውልድ የሚሆን ፍሬ አፍርተው እንዲያልፉ ያደረጋቸው ስራቸው በመንፈሳዊነት እየተሰራ ስለነበረ ነው። ዛሬ እንደምታውቁት ነው እኛ ድካማችን እየበዛ ስራችን እየተበላሸብን ነው። ብዙ እንደክማለን ግን ደግሞ ጥቂት ነው የምናጭደው ማለት ነው። እሳቸው ግን በጣም ብዙ እንዲያጭዱ አድርጎ ነው እግዚአብሔር የሸኛቸው። ይሄ የብህትውና ውጤታቸው ነው። በጣም መንፈሳዊ ከልጅነታቸው ጀምሮ እየተቀጠቀጡ በገር ሊያደጉ አባት ነበሩ። ሌላው ብፁዕ አቡነ ጎርጎሮስ እውቀታቸው ነው። ሁለተኛው ሀብታቸው እውቀታቸው ነው። በእውቀት ከልጅነታቸው ጀምሮ እውቀትን የሚሹ እውቀትን የሚፈልጉ ጥቂት ነገር ተምሮም እኮ ካህን መሆን ይቻላል። ቅዳሴውን ተምረው በቃ የቀደሱ መኖር ይችላሉ በመንኩስና ወይም ደግሞ ቅኔ ጨምረውበት የቅዳሴና የቅኔ አዋቂ ነኝ ብለው መኖር ይችሉ ነበር። ግን ጎርጎሪዎስን ያ አይደለም የገታቸው። ቅኔም ተምረዋል፣ ቅዳሴም ከልጅነታቸው አጠኑ። ከዚያ በኋላ ደግሞ ትርጓሚውን ገብተው ከነ ኤኔታ ብርሃኑ ከታላላቆቹ መምህራን በደብረ ሊባኖስ ገዳም ተማሩ። ይሄን የአገር ውስጥ ትምህርት ጥንቅቅ አድርገው ከተማሩ በኋላ ማለት ነው ምስጢራቱን በሙሉ እንደሚገባ ካወቁ ከተረዱ የኢትዮጵያ ቤተክርስቲያን ዶግማ ቀኖና ምን እንደሆነ በደንብ ካወቁ በኋላ ወደ ውጭው ዓለም ደግሞ ቅድም እህታችን ሌኒ እንዳቀረበችው በመጓዝ አስፈላጊውን የቴዎሎጂ ትምህርት ነገረ መለኮት በደንብ ሸምተው ተመልሰዋል። እና ብፁዕ አቡነ ጎርጎሪዎስ ለዚህ ትውልድ ፈለግ ይሆናሉ። መማረን ማወቅን አውቆ መነሳትን ለማገልገል ሰው ሲነሳ የተወሰነ ነገር አውቆ ነው መነሳት ያለበት። ይህንን ነው የሚያሳዩ። ማንም ሰው የትኛውም ካህን ብፁዕ አቡነ ጎርጎሮስ ፊት ቀርቦ ሊንቃቸው የሚችል አሁን እሱ ምን አውቆ ነው ሊላቸው የሚችል የለም። በሁሉ የተሟሉ ሰው ናቸው። የሚናገሩት ነገር ሁሉ ብስለት ያለበት ነው። የኢትዮጵያ ቤተክርስቲያን ካህናት ብዙ ጊዜ አክብሮት የሚኖራቸው ሰው ተምሮ ሲያገኙት ነው። ይሄ ሙሉ ሰው ነው የሚባለው፣ ይሄ አዋቂ ነው፣ ባለሙያ ነው ይባላል። ብፁዕ አቡነ ጎርጎሮስ ባለሙያ ነበሩ፣ የተማሩ ነበሩ፣ ያወቁ የተረዱ ነበሩ። በየትኛውም ካህን ፊት ሞገስ ኖሯቸው አገልግሎታቸው ሰምሮ እንዲያልፉ ያደረጋቸው አንዱ እሱ ነው እና እውቀትን ፈልገዋታል፣ ሽተዋታል፣ አግኝተዋታል፣ ተጠቅመውባታል። እንደሚገባው ነው ቅዱስ ጳውሎስ እዚህ ሁለተኛ ጢሞቴዎስ 3:15 ላይ ቅዱሳት መጽሐፍትን ከሕፃንነት ጀምሮ እየተማርክ አድጋሃል ነው የሚለው ጢሞቴዎስን እየተማርካት እንደሚገባ እየተማርካት ጋር እና በተረዳህበት በተማርክበት ነገር ጸንተኑር እያለ ይመክረዋል። ጢሞቴዎስ ከልጅነቱ ጀምሮ መጽሐፍትን መማሩን እንደመሰከረለት ቅዱስ ጳውሎስም ከገማልያል እግር ስር ተምር ያለው እንዳለ በቀደመው ዘመን የነበሩ አባቶች በትክክል እየተማሩ እነ አትናቴዎስ፣ እነ ቅዱስ ቄርሎስ፣ እነ ዲዮስቆሮስ እነዚህ የምንጠራቸው ቤተክርስቲያን ታሪክ ታላላቅ አባቶች በሙሉ የወጡት ከእውቀት ነው። ተምረው ነው፣ አውቀው ነው፣ ተረድተው ነው። ይሄንን ነው ብፁዕ አቡነ ጎርጎሪዎስ የመሰከሩት በሕይወታቸው በመማር በማወቅ የቤተክርስቲያን ችግር በትክክል እንዲረዱ አድርጓቸዋል። ዛሬ የምናያቸው የቤተክርስቲያን ታሪክ መጽሐፍት
አሁን የዓለም ቤተክርስቲያን ታሪክ በየቦታው የሚሰጠው ኮርስ በትክክል ብፁዕ አቡነ ጎርጎርዮስ ያስቀመጡት ነው። ከጌታ ዘመን ጀምሮ እስካለንበት ዘመን ያለውን ቤተክርስቲያን ያለፈችበትን ሂደት ከእንግሊዘኛው ወደ አማርኛው ተርጉመው ታሪኮችን አውጥተው ማለት ነው። ግን እንደሚገባ አድርገው ያ ቴዎሎጂ የተማሩትን ከኢትዮጵያ ቤተክርስቲያን ትምህርት ጋር አጣጥመው በጣም ደስ በሚል መልኩ በማይጠገም መልኩ የዓለም ቤተክርስቲያን ታሪክን የኢትዮጵያን ቤተክርስቲያን ታሪክ ያስቀመጡ ኢትዮጵያ ያለፈችበትን የወጣች የወረደችበትን ታሪክ ያስቀመጡት በእውቀት ሙሉ ስለነበሩ ነው። ሌሎችም እነዚህ የታተሙት ናቸው። ዘዋይ ላይ ኮርስ የሚሰጡ ግን ያልታተሙ እንዲሁም ደግሞ ጽፎ ያስቀምጧቸው ያለፉ ብዙ መጽሐፍት እንዳሉ አንድ ወቅት ቦታው ድረስ ሄጄ አይቻለሁ። እና ብዙ አቡነ ጎርጎርዮስ የእውቀት ሰው ቢጽፉ የማያልቅባቸው ቢናገሩ የማያልቅባቸው ሙሉ የነበሩ ሰው ናቸው። ይህን ደግሞ በድካም በጥረት በእግዚአብሔር አጋዥነት ያገኙት ጸጋቸው ነው። እንግዲህ ከዚህ ከመንፈሳዊነት ከእውቀቱ ባሻገር ብፁዕ አቡነ ጎርጎርዮስ ዓላማ ነበራቸው። አንዳንዴ የቤተክርስቲያን አባቶች መንፈሳዊያን በጣም ሆነው ብዙ እውቀት ተሰጥቷቸው ኖሯቸው ግን በራሳቸው ዙሪያ ብቻ ይኖራሉ። ደረታቸውን እየደቁ በገል እየተቀጠቀጡ ይቅርታ እየጠየቁ ለራሳቸው ብቻ ኖረው ሰው ዓለም ሳያውቃቸው የሚያልፉበት ጊዜ አሉ። ብፁዕ አቡነ ጎርጎርዮስ ከዚህ ጋር ሌላ እሳት ደግሞ ውስጣቸው ነበር። ትውልድን የማዳን ለትውልድ ያወቁትን የማሳወቅ ቅድም እንደተነገረን ማለት ነው። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም ይለዋል። ሁለተኛ ጢሞቴዎስ 4 ላይ ቅዱስ ጳውሎስ ለጢሞቴዎስ ለልጁ ሲመክረው ማለት ነው፣ አገልግሎትን ፈጽም። ልክ እንደዚሁ ነው። በቃ ብፁዕ አቡነ ጎርጎርዮስም አገልግሎትን ፈጽም፣ የወንጌል ሰባኪነትን ስራ አድርግ የሚለውን የቅዱስ ጳውሎስን ምክር በትክክል ተግባራዊ ያደረጉ ለወንጌል ሁሉን የሆኑ የደከሙ የወጡ የወረዱ ዓላማቸውን ለማስፈጸም ብዙ የሰሩ ሰው ናቸው። የብፁዕ አቡነ ጎርጎርዮስ የዚህ አገልግሎታቸው ዓላማቸውን ስናይ በሶስት እንደ መሰረታዊ የሆኑትን ዋና ዋናዎቹ እንደ ሶስት ልንከፍላቸው እንጂ አንደኛ የዩኒቨርሲቲ ተማሪዎች ላይ የሰሩት ስራ በጣም ግልጽና ፍንቱ ብሎ ዛሬ የሚታይ ነው። በዚያን ዘመን ኮሚኒዝም ባመጣው ፈተና ምክንያት አብዛኛው ሰው ክህደት ላይ በነበረ ሰዓት ይችን ቤተ ክርስቲያን የተማረ የሰው ኃይል ያስፈልጋታል፣ በየትኛው መዋቅር ማናገኘው ይሄን የተማረ ኃይል እንዴት አድርገን ነው የምንሰበስበው ብለው አርቀው በማሰብ እሳቸው ካለፉ ከ20 ከ30 ዓመት በኋላ ዛሬ ላይ የሚታየው የማኅበረ ቅዱሳን አገልግሎትን እዚያ ዘመን ላይ ሆነው በማሰብ ሄደው ከዩኒቨርሲቲ የተወሰኑ ልጆችን ወስደው እነሱን አሰልጥነው መልሰው ጽዋ ማህበር አቋቁሙ፣ ስለ ኢትዮጵያ ቤተክርስቲያን ተማሩ አስተምሩ፣ እዚህ ቤተክርስቲያናችሁ እዚህ ዩኒቨርሲቲ ውስጥ የኢትዮጵያን ቤተክርስቲያን ስሜት ፍጠሩ ብለው አምጥተው አስቀመጡ። ያኔ አሁን ጌታ በ12 ሐዋርያት ላይ የዘራው ዘር ነው ዓለምን በሙሉ አጥለቅልቆ ብዙ ሚሊየን ቢሊየን ክርስቲያን ዛሬ የምናየው ማለት ነው። ልክ እንደዛ ሁሉ የተዋህዶን ስሜት እነ ቅዱስ ቄርሎስ በዚያን ዘመን በነበረው ላይ ዘርተው ዛሬ ተዋህዶ ዓለምን እንዳጥለቀለቀችው በሙሉ ማለት ነው። ልክ እንደዚያ ብፁዕ አቡነ ጎርጎርዮስ በዩኒቨርሲቲ ተማሪው ላይ ይሄን ስሜት ፈጥረዋል። የፈጠሩት ስሜት ደግሞ ከመንፈሳዊነት ጋር ስለነበር፣ በብህትውና ስለነበር፣ የተዘራው ዘር በጥሩ ገበሬ ስለሆነ እያደር እየሰፋ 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 ውስጥ ውስጡን እየተስፋፋ ዛሬ እንደምናየው ማህበረ ቅዱሳን 100,000 አሁን እንኳን በተቋም በግቢ ጉባኤ 100,000 የዩኒቨርሲቲ ተማሪዎች የማህበሩን አገልግሎት ተጠቃሚ ሆነው እየተማሩ ነው። እንግዲህ የወጡትን የተመረቁትን በየአመቱ የሄዱትን ደግሞ ስናይ በጣም እንዲህ የሚቆጠሩ አይደሉም። ይህን ሁሉ ፍሬ ለማፍራት ግን ብፁዕ አቡነ ጎርጎርዮስ እዚያች ቦታ ላይ ቆሞ ያሰቡት ዩኒቨርሲቲ ተማሪ ላይ ያቀዱና የፈጸሙት ዓላማ ትልቅ ተግባር ነው። ሌላው ከዩኒቨርሲቲ ተማሩ ማህበረ ቅዱሳን ከመመስረት ባሻገር እዚህ ላይ ብቻ አይደለም የብፁዕ አቡነ ጎርጎርዮስ ስራ። በዙሪያቸው ከነበሩ ደሴቶች ወላጅ አልባ የሆኑትን አባትናት የሞቱባቸውን አሳዳጊ የሌላቸውን ህጻናት ሰብስበው ዘዋይ ካህናት ማሰልጠኛ ያሳድጉ ነበር። ዛሬ አሁን እሳቸው በስጋም ራሱ ያሳደጓቸው እንደ አባት እንደ ስጋ አባትም ሆኖ አሳድገው ለምንኩስና ክብር ያበቋቸው አስተምረው ለትልቅ የቤተክርስቲያን ማዕረግ ያበቋቸው ብዙ ሰዎች አሉ። አይተው በጣም ትልቅ መንፈሳዊ ስሜትና ዓላማ ስለነበራቸው ሰብስበው አምጥተው እያሰለጠኑ ብዙ ሰው አውጥተዋል። ከዚህ ሁሉ ጋር በሶስተኛ ደረጃ ካህናትንም አስታውሳለሁ። ደብረ ሊባኖስ ገዳም አብረዋቸው ትርጓሜ የተማሩ አንድ አባት ሲናገሩ እኔ ከደብረ ሊባኖስ አብረን ነው ትርጓሜ ወጣ ነው። ከወጣው በኋላ የተማርኩትን ለማስተማር ያወቅኩትን ለማሳወቅ ይህን ዓለም ለመምሰል ለእኔ በጣም ከባድ ነበረ።
ወደ ህይወቴ መተርጎም ጉዳይ ለኔ በጣም ከባድ ነበር። እንደው ይሄ ማለት ለኔ እንደው የተጫነች ግን ማትመለከት አይነ ስውር አህያ ወዴትም ሄድ እንደማትችሉሉ እያሉ ነው የሚመስሉት። በትርጓሜው በሌላው ቀጥ በስሎ ሂድ በዚህ ቢባል ማውቅ ሰው የዛን ያህል ነበርኩ ነኝ። ምንም ነገር አላውቅም። ግን መጨረሻ ላይ መንገዴን ያሳየኝ ፈለገኝ ሳይ ጎርጎሪዮስ ነው። ዘዋይናና ስኪ ጎብኘው ገዳም ውስጥ ትንሽ ይቀመጥ ብሎ ጠራኝ። ሄድኩኝ። እዚያ ገዳም ውስጥ የስብከት ዘዴ አስተማረኝ። አየሁት። ከዚያ ስሜት በኋላ ነው ወጥቼ ሌላ ሰው የሆንኩት። የተማርኩትን ለማስተማር ቆርጬ ተነሳሁት። ካህናት እንዲህ ነው የሚመሰክሩላቸው። ሰሞነኛ የነበሩ ለምእመናን ልጆቻቸው ግድ የሌላቸው ከመቀደስ ውጪ ምእመናን ንስሐ ገቡ፣ ቆረቡ፣ ተመለሱ አልተ ግድ የሌላቸው ካህናት ዘዋይ ሄደው ተከትበው ሲመለሱ ከዚያ በኋላ የትና ቀም የሚጨነቁት የምእመናን ጉዳይ ነው የሚያስጨንቀው፣ የቤተክርስቲያን ጉዳይ የሚያስጨንቃቸው ይሆናል። ቅዱስ ጳውሎስ እንዳለው በትርጓሜ በስለው ያን እውቀታቸውን አዳፍነው ይዘው ዝም ብለው የተቀመጡ ካህናት ዘዋይ ሄደው ሲመለሱ ሌላ ይሆናሉ። ዲያቆናትን ካህናትን ቅድም አሁን ቀሲስ ፈላቸው መላከ ጽዮን እንዳሉን ማለት ነው ከሃይ ስኩል ይያሉ እንደሄዱ እንደዚያ ተማሪውን ዲያቆናቱን ካህናቱን ከየ ሀገረ ስብከቱ ከአለሸዋ አልፎ ሌሎች ሀገረ ስብከቱን እየሰበሰቡ እያሰለጠኑ ይልኩ ነበር። ስለዚህ ያ ለኢትዮጵያ ቤተክርስቲያን ብርሃን ሆኖላታል። ብዙዎች ውስጥ የሳቸው ስሜት እንዲገባ እንዲጨመር አድርገዋል ብዙ አሁን ጎርጎሮስ። ስለዚህ ዛሬ ዝክራቸውን ስንዘክር ይህን ብህትውናቸውን ፈለጋቸውን ለመከተል በመንፈሳዊ እውቀት መብሰላቸውን እኛ በትርጓሜ በሌላው በጣም ብዙ እውቀት ባንበስል እንደው ሄደን ለመማር እድል ቢያቅተን እንኳን እሳቸው የዘጋጁትን ኮርስ በመውሰድ የኢትዮጵያን ቤተክርስቲያን ስሜት መረዳት እንዳለብን ይህንን ነው ዛሬ ማሰብ ያለብን። ሌላው እንግዲህ መጨረሻ ላይ አላማቸውን እስከ መቃብር ድረስ የተጓዙበትን አላማ ውስጣችን ልናስቀምጥ ለማገልገል የኢትዮጵያን ቤተክርስቲያን ቆርጠን ልንነሳ ይገባናል። ይሄ ነው የብፁዕ አቡነ ጎርጎሮስ ዋና ዋና እንደው ውስጣቸው የነበረው መንፈሳዊ ስሜት። በዛን ወቅት የነበሩ ሰዎች ሁሉ የሚመሰክሩላቸው ብፁዕ አባታችን ብፁዕ አቡነ ጎርጎሪዎስ ለኢትዮጵያ ቤተክርስቲያን ፈለግ ሐዋርያ አድርጎ የዘመናችን ሐዋርያ አድርጎ ያስነሳ ብዙ ሰርተው እንዲያልኩ ያደረገ አንድ ትልቅ አባት አንድ ወቅት ሲናገሩ አስታውሳለሁ። ብፁዕ አቡነ ጎርጎሪዎስ ማለት በጨለማ መካከል በርቶ የነበረ እናም ብርሃኑ ፍንቱ ብሎ እየበራ እያለ ገና ሳይጠገብ ድንገት እንደው ጥፍት እንዳለ እንደሚያጓጓ ሻማ እንደሚያጓጓ ብርሃን ናቸው። ገና እያየ ናቸው ሳንጠግባቸው። ቅድም መላከ ጽዮን እንዳሉት እንደው ሰው ሁሉ ወሽመጥ ነው የተበጠሰው፣ ሰው ሁሉ ነው አንጀቱ የተቃጠለው፣ ሰው ሁሉ ነው ያዘነው ስለሳቸው ሲነሳ። ምን ነው እድሜ ከየራሳችን ምን ጨምር ይሆን ጨምረን ጨማምረን አዋተን የማቱሳላን እድሜ ባሰጠናቸው ማለት ሲል ለምን ስራቸው በጎ ስለነበር እንዲህ ታይቶ ሳይጠገቡ ነሄዱት። ይሄ ደግሞ ከሐዋርያት ዘመን ጀምሮ እግዚአብሔር የሚወደዱ ሰዎችን አሰርቶ ይወስዳቸውና አገልግሎታቸው ግን ምድር ላይ በሰው ሊና እንዲቀር ያደርጋል። ይህንን ነው በእሳቸው ሕይወት ያደረገው። እንግዲህ ዛሬም ሕያው ሆኖ የሚኖረውን ስራቸውን እያሰብን አባታችን በጸሎታቸው ያስቡናል ብለን እናምናለን። እኛም የእሳቸውን ፈለግ ተከትለን ልንጓዝ ይገባል። የቅዱሳን አምላክ እግዚአብሔር የብፁዕ አባታችን የአቡነ ጎርጎሪዎስን ረድኤታቸውን በረከታቸውን በሁላችንም ላይ ያሳድርብን። አሜን አሜን። መልአከ ሰላም ቀሲስ ያሬድ እግዚአብሔር ይስጥልን። ሰፋ አድርገው ብፁዕ አባታችን አቡነ ጎርጎሪዎስ ለቤተ ክርስቲያን የነበራቸውን ቅናት በገዳሙ በተለይ በገዳሙ በዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ይሰራ የነበረውን ነገር ፍቅራቸውን ገልጸውልናል። ከዚህ በመቀጠል አንድ ግጥም አቀርባለሁ። የግጥሙ ጸሐፊ ወንድማችን ዲያቆን ኤፍሬም ባረፉበት ጊዜ የገጠመው ነው። በኋላ የእሱም ዝግጅት ስላለ ያቀርባል፣ አነበዋለሁኝ። በሰንበት ዕለት ንጋት ብርሃን በዘዋይ ጠለቀች፣ የጨረቃ ከዋክብት ውበታቸው በቅጽበት አፍታ አለፈች። አሃዱ ብሎ ካህኑ እትኡ ሲለን ዲያቆኑ ለካስ ስንብቱ ለጳጳስ ኖሯል፣ መርዶ ደረሰ ወዲያውኑ። ጎርጎሪዎስ ኢትዮጵያዊ ብርሃን ዘደቡብ ኢትዮጵያ፣ አብነትህ ፈክቶ ወጣ ምልክት ስንሻ ሐዋርያ። የትም ወድቆ አልቀረም የተዘራው የወንጌል አዝመራ፣ ያስተማርከው የወንጌል ቃል እነሆ መቶ አፈራ ይላል። ወንድማችን ቃለ ሕይወት ያሰማልን። ቀደም ብለን እንዳለው የዛ እንግዲህ በዛሬው ዕለት የምናስበው የአባታችን የአቡነ ጎርጎሪዎስ ቃል
አንደኛ አመት በአለ ረፍት ነው አባታችን ሁላችሁ እንደምታቁት በድንገት ነው ያረፉት ሐምሌ 22 ቀን 1982 ዓመተ ምህረት ከዝዋይ ማለት ነው ወደ መቂ ቅዱስ ጊዮርጊስ ቤተክርስቲያን ለአገልግሎት እየተፋጠኑ በነበረበት ጊዜ ነው ያረፉት በ50 አመታቸው ማለት ነው ሐምሌ 22 1982 ለቤተክርስቲያን አስደንጋጭና እጅግ አሳዛኝ እለት ነበር ብዙ አባታችን በዚሁ ቀን ከጠዋቱ 1 ሰዓት ከ30 በመቂ ደብራሚን ቅዱስ ጊዮርጊስና በቅዱስ ሚካኤል ቤተክርስቲያን ለሚገኙ ምዕመናን ትምህርት ወንጌል ለመስጠት ሲሄዱ በድንገተኛ የመኪና አደጋ በተወለዱ በ50 አመታቸው አረፉ ያ በረከት የተያዘ ቅድ ባጭር ተቋጨ ያ ሁሉ ረፍት የሌለው ሩጫ ተገደበ ያ ብሩሃት ከብፁዕነታቸው ጋር ለአገልግሎት አብረው የነበሩት ዲያቆን ጳውሎስ በቀለና የመኪና አሽከርካሪው ዲያቆን ፍሬም ዘውዴም በደረሰው አደጋ በለጋ እድሜያቸው በመንገድ ላይ አለፉ ሐምሌ 23 1982 ብፁዕ ወቅዱስ አቡነ መርቆሬዎስ ብፁዓን ሊቃነ ጳጳሳት የአድባራትና የገዳማት አስተዳዳሪዎች ካህናትና ምዕመናን በተገኙበት በዝዋይ ሐመረ ብርሃን ቅዱስ ገብርኤል ቤተ መቅደስ ውስጥ ሥርዓተ ቀብራቸው ተፈጽሟል። ይሄ ዕለቱን ለመዘከር ነው። ከዚህ ቀጥሎ ወንድማችን ዲያቆን ኤፍሬም እሸቴ ቀደም ሲልም እንደተገለጸው በዝዋይ ገዳም ውስጥ ከአባታችን እግር ስር ከተማሩት ልጆች አንዱ ነው። አባታችንን ዛሬ መዘከር ያስፈልገው ለምንድን ነው? ወደፊትስ ምን ማድረግ ይገባናል? ከሳቸው አርያነት የምንወስደው ምንድን ነው የሚለው ልንና እርሻ ላይ ከአባቶች ከወንድሞች አስተያየት ካለ ተቀብለን መራ ግብራችንን እንፈጽማለን። ዲያቆን ኤፍሬም መስመር ላይ አለ? ዲያቆን እሸቱ አለ መስመር ላይ። አዎ እሺ፣ ያንተ ነው መራ ግብሩ። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አባቶች ወንድሞች እህቶች ሁላችሁም አስቀድሜ በመጀመሪያ እንደምን አመሻችሁ እንደምን ዋላችሁ ብላለሁኝ። እንግዲህ ብዙ ነገር ስለተባለ እኔ እንደው ከማስታውሰው ወይም ማስታውቁትም ከሚል መነሻ ሳይሆን ከማስታውሰውና ብፁዕ አቡነ ጎርጎሪዎስን በምናስባቸው ጊዜ እና ወቅት ሁሉ አርአያነታቸው፣ ስራቸው ለሌላው ትውልድ ትተው ያለፉትን ነገር ሁልጊዜም ደግመን የምንናገረውን ለማካፈል ያህል ነው። እንግዲህ ሐምሌ በዚህ ወር የዛሬ 22 ዓመት እንግዲህ 20 ዓመት ራሱ ሞላው ብሎ ማሰብ ራሱ በጣም የሚገርም ነው። በኮርሰኝነት በቦታው ከነበሩት 45 የከፍተኛ ትምህርት ተቋማት ተማሪዎች ጋር ነበርኩኝ። ቦታው እሁድ ቀን ነው። ለአገልግሎት ቅድም ወንድማችን ዲያቆን እሸቱ እንዳለው በሄዱበት ነው እንግዲህ አደጋው የደረሰው። በእርግጥ በ50 ዓመታቸው በኢትዮጵያ ቤተክርስቲያን ታሪክ ውስጥ በተለይ ደግሞ እንደ ሰፋ አድርገን ካየ ነው በዚህ ሞደርን የኢትዮጵያ ቤተክርስቲያን ከ20ኛው ክፍለ ዘመን በኋላ ከምናስታውሳቸውና ልናስታውሳቸው ከሚገቡን ታላላቅ አባቶች መካከል አንደኛው ብፁዕ አቡነ ጎርጎሪዎስ ናቸው። ከሶስት ነገር አንጻር ለሶስት ትውልድ ትልቅ አርአያነት ያላቸው አባት ናቸው። ቅድም መላከ ሰላም ቀሲስ ያሬድ እንዳሉት ካህናቱንም በዘመናዊ ደግሞ በዚህ በአስኳላው ትምህርት የተማረ የተባለውንም እንደዚሁም ደግሞ ከሁለቱም እውቀት እንደው በቤተክርስቲያኒቱ አነጋገር ማይን የሚባለውን ተርታ ምዕመናንን ለሶስቱም እኩል ተደማጭነት ያላቸው ምናልባት እኔ እስከማውቀው ድረስ በዚህ ዘመን ወይም በዚህ ዘመን ስል አሁን ሳይሆን በዚህ በሀያኛው ክፍለ ዘመን በቤተክርስቲያኒቱ ውስጥ አንድ ሰው ቢኖሩ ብፁዕ አቡነ ጎርጎሪዎስ ናቸው ማለት ይቻላል። ከካህናቱ ጋር የነበረውን ቅድም መላከ ሰላም በሰፊው አብራርተውታል።
የተማሩንን በተመለከተ ተናከጽዮን ተቀሰውታል ወይ ተቀሰው ይመስለኛል። ሶስተኛም ግን በተርታ መናና አንጻረም እንኳን ብታዩ የብፁዓን ሊቃነ ጳጳሳትን ስም የማያውቁ ብዙ መናናን እንኳንም ቢሆኑ የብፁዓን አቡነ ጎርጎሪዮስን ስም ግን የሚዘነጋ በዚህ ዘመን ያለ ትውልድ የለም ማለት ይቻላል። እሳቸው ካረፉ በኋላ እንኳን የተነሳው ትውልድ ልክ በአካል እንደሚያውቃቸው ቁጭሎ ድምጻቸውን እንደሰማ ከሳቸው እንደተማረ የሚሰማው ብዙ ትውልድ አለ። በተለይ በዚህ በማህበረሰብ አገልግሎት ውስጥ ያሉ ወጣቶች እድሜያቸው በ20ዎቹ የሚቆጠሩ ልጆች ስለሳቸው በማንበብ ስለሳቸው በመስማት ጸጋቸውን በረከታቸውን ስለደረሳቸው በአካል የሚያውቋቸው ያህል የሚሰማቸው ብዙ ሰዎች አሉ። ስለዚህ ከሶስቱም እንደ ጾታ እመናን ይባላል በቤተክርስቲያን አነጋገር ከካህናቱም ከወንዱም ከሴቱም ለሁሉም የሚስማማውን እውቀት አስጨብጠው ያለፉ ታላቅ ሐዋርያ አባት ናቸው። ስለዚህ እንደው የኢትዮጵያን ቤተክርስቲያን ዘመናዊ ታሪክ የሚያጠና አጥኚ ቢኖር ለምሳሌ የአቡነ ጎርጎሪዮስን ኮንትሪቢዩሽን የአቡነ ጎርጎሪዮስን በቤተክርስቲያኒቱ ውስጥ ትተውት ያለፉትን አሻራ የሚያክል በተለይ በዚህ በ50 ዓመት ውስጥ ለቤተክርስቲያኒቱ ትልቅ አገልግሎት የሰጠ እሳቸው ካለፉ በኋላም እንኳን ሊቀጥል በሚችል መልኩ ትልቅ ነገር ኮንትሪቢዩት ያደረገ በተለይ በእውቀቱ በኩል አለ ለማለት ያስቸግረኛል። በቤተክርስቲያኒቱ ቋንቋ ካነሳ ነው አፖሎጂስት የሚባሉ ጠበቆች የቤተክርስቲያን ጠበቆች ከሚባሉት መካከል በሃያኛው ክፍለ ዘመን ያፈራቸው ትልቅ ሊቀ ጳጳስ ብፁዕ አቡነ ጎርጎሪዮስ ናቸው። እንግዲህ በአንደበታቸው ትምህርት በመጽሐፋቸው ሶስተኛም ደግሞ ገዳም መስርተው አፋፍተው ያገለገሉ ከመሆናቸው አንጻር አቡነ ጎርጎሪዮስ የኢትዮጵያ ቤተክርስቲያን አንድም ሰው ለቅድስና ከምትመርጥባቸው መስፈርቶች አብዛኛውን ያሟሉ ናቸው። እንግዲህ ዘመኑ ለዚያ የተመቸ ቤተክርስቲያኑም ደግሞ በአስተዳደራዊ ማንነቷ በአጠቃላይ አቅሟ የተነከረችበት ዘመን ላይ ስላልሆነች ነው እንጂ አቡነ ጎርጎሪዮስ በሌሎቹ አብያተ ክርስቲያናት ቢሆን ኖሮ የቅድስና ማዕረግ ሊሰጣቸው ከሚገባቸው አባቶች ተርታ የሚሰለፉ አባት ናቸው። ምክንያቱም በተለያዩ ምክንያቶች አንደኛ መጽሐፍ ጽፈው የቤተ ክርስቲያኒቱን ታሪክ እና እምነት ያስከበሩ፣ ሁለተኛ ደቀ መዛሙርትን ሰብስበው አስተምረው አሰልጥነው ወደ አገልግሎት ልከው ኢአማንያንን ወደ ቤተ ክርስቲያን እንዲመጡ ያደረጉ፣ ሶስተኛም ገዳም መስርተው እጓለማውታን አሳዳጊ የሌላቸውን ልጆች በእምነታቸውም ከክርስቲያኒቱ የራቁትን ሰብስበው ለቤተ ክርስቲያን ያፈሩ ከመሆናቸው አንጻር፣ ሶስተኛም ደግሞ ቤተ ክርስቲያኒቱን ወክለው በተለያዩ ዓለም አቀፍ ጉባኤዎች ላይ ውለው የቤተ ክርስቲያኒቱን እምነት፣ ስርዓት፣ ትምህርት፣ ታሪክ ያስተማሩ ጠበቃ ከመሆናቸው አንጻር በሌላው ዘመን ቢሆን ብፁዕ አቡነ ጎርጎሪዮስ የቅድስና ማዕረግ የሚገባቸው አባት ናቸው። እንደ ስለ ቅዱሳን ገድላቸውንና ታሪካቸውን በመጠኑ ከማንበቢያ አንጻር የጊዜ ጉዳይ ካልሆነ በስተቀረ የእኛ ትውልድ አይደርስበት ካልሆነ በስተቀረ የሚመጣው ትውልድ ግን ብፁዕ አቡነ ጎርጎሪዮስን ዛሬ ከምናውቃቸው ቅዱሳን እንደ አንዱ አድርጎ እንደሚቆጥራቸው አጥማቸው ያረፈበትን ገዳም ደግሞ ብጻት እየገባ እየመጣ እየተሳለመ በረከት የሚያገኝበት ገዳም እንደሚሆን አሁንም ነው በርግጥ እንደሚሆን ተስፋ ይታየኛል። እና ከዚህ አጻፍ እናያቸው ብፁዕ አቡነ ጎርጎሪዮስ በኢትዮጵያ ዘመናዊ የክርስትና ታሪክ ውስጥ ትልቅ ስፍራ ያላቸው ናቸው ማለት ይቻላል። በተለይም ደግሞ ቤተክርስቲያኒቱ ብታጣ ትችል የነበረውን በዘመናዊ የአስኳላ ትምህርት የሰለጠነው ህብረተሰብ ወደ ቤተክርስቲያኑ እንዲመጣ በገንዘቡ፣ በእውቀቱ፣ በጉልበቱ ለቤተክርስቲያኑ የሚያስፈልገውን ነገር ሁሉ እንዲያደርግ መሰረት ይጣሉ፣ እርሾውን የጠነሰሱ፣ ዘሩን የዘሩ አባት ስለሆኑ ሁልጊዜም ይሄ አገልግሎታቸው እሳቸው ካለፉ በኋላም እንኳን የሚቀጥል ከትውልድ የተረከበ የተቀባበለ የሚያሳልፈው ስለሆነ በዚህ አገልግሎታቸው ለቤተክርስቲያን ሁነኛ ባለውለታ ናቸው ማለት
ይችላል ወይ? ሌላው የኢትዮጵያን ቤተክርስቲያን ታሪክ ከቤተክርስቲያኒቱ አንፃር ጽፈው መልስ የሚያስፈልገውን መልስ ሰጥተው ግልጽ ያልሆነውን ነገር አብራርተው ያስቀመጡ ያውም በአጭር ጽሑፋቸው ለዚህ ትልቅ ኮንትሪቢሽን ያደረጉት ብፁዕ አቡነ ጎርጎሪዎስ ናቸው። እንግዲህ እሳቸው ይሄንን በሚያደርጉበት ወቅት ጽሑፎቻቸውን አንብባችሁ ከሆነ ቤተክርስቲያኒቱን ብቻዋን ተመልክተው ሳይሆን በሌሎች አብያተ ክርስቲያናት መድረክ፣ ሌሎቹም በሚገኙበት መድረክ ቦታዋ የት እንደሆነ ያመለከቱ አባት ናቸው። አሁን ብዙ ጊዜ እውቀት ያላቸው በተለይም ደግሞ በኢትዮጵያዊው የቤተክርስቲያን ትምህርት የሰለጠኑ ብዙ ሊቃውንት አሉ። በቤተክርስቲያኒቱ የአገራዊ እውቀት የሰለጠኑና የውጭውን ሳያውቁት እየቀሩ ለማነጻጸር የሚቸገሩበት ብዙ ሁኔታ አለ። አንዳንዶቹ እንደውም የቤተክርስቲያኒቱን ትምህርት ብቻ በመማራቸው የውጭውን ባለመማራቸው ቤተክርስቲያኒቱ ወደኋላ የቀረች እየመሰላቸው ራሳቸውን እና ቤተክርስቲያናቸውን ከሌላው አብያተ ክርስቲያናት እና ከሌሎቹ ደግሞ በእውቀት ደረጃ ያነሰች መስሏቸው የሚሰማቸው አሉ። ብፁዕ አቡነ ጎርጎሪዎስ ግን ሁለቱን የሚያደላደሉ ናቸው። በውጭውም የቴዎሎጂ ትምህርትም ሆነ በሌላው በሀገር ውስጡም ደግሞ ባለው የኢትዮጵያ ቤተክርስቲያን የእውቀት ዘርፍ በሙሉ እውቀት ያደላደሉ ሲሆኑ በሁለቱም በኩል ምሉ ሆነው የተገኙ ናቸው እና ማስረጃዎቻቸው፣ ትምህርቶቻቸው፣ የታሪክ አጻጻፋቸው ሁለቱንም ያነጻጸረ ስለሆነ በዘመናዊ እውቀት የሰለጠንኩ የሚለውም ሰው ሆነ ወይም በዓለም የቴዎሎጂ ትምህርት ተራቅቅ ያለው የሚለውም እንኳን ቢሆን የአቡነ ጎርጎሪዎስ ትምህርት ላይ ይሄ ነው የሚባል ነቅ አውጥቶ ሲተች ወይም ደግሞ ሲጽፍ ያየነው አንድም ሰው የለም። ስለዚህ ቤተክርስቲያኒቱ በዓለም የእምነት መድረክ ትክክለኛ ቦታዋን ያመላከተ፣ በአንዳንድ ቦታዎች ደግሞ ያሉ የአስተዳደርም ሆነ የአሰራር ጉድለቶችን በየትኛው መልክ መሸፈን እንዳለባቸው የጠቆሙ፣ ራዕያቸውን ደግሞ ለወደፊቱ ተመልክተው አርቀው ተመልክተው ምን መደረግ እንዳለበት ምን እንደሚጎድል የተናገሩ አባት ናቸው። እንግዲህ ምናልባት ይህንን ለማየት ቅድም መላከ ሲሆን ነግሯቸዋል ብዬ አስባለሁኝ። የዛሬ 20 እና 25 ዓመት በኢትዮጵያ የነበረውን ሁኔታ በደንብ ብትመለከቱ የእሳቸው አገልግሎት ምን ያህል መሰረታዊ እንደሆነ ልንረዳው እንችላለን ማለት ነው። ከፍተኛ ትምህርት ተቋም ውስጥ መግባት፣ ፊደል መቁጠር፣ እንግሊዝኛ ኤቢሲ መናገር፣ ከቤተ ክርስቲያኒቱ ምዕመንነት አባልነት የሚያርቅ የነበረበት ዘመን ነበረ። የተማረ ሰው መሆን ማለት ኦርቶዶክሳዊ አለመሆን ተደርጎ የሚታይበት ጊዜ ነበረ። ፊት ለፊት ካለው ይህ ሃይማኖታዊ አዋጅን ባሻገር በተለይ ፊደል ቆጠርኩ የሚለው ትውልድ ራሱ አንብቦ በተሰበት መረጃው የተፈተነበት ጊዜ ነበረ። በዚያ ሚዛን ነው ያንን ተማርኩ የሚለውን ትውልድ በራሱ ሚዛን አሸንፈው እግዚአብሔር ሰጣቸው ጸጋ የቤተ ክርስቲያን አገልጋይ እንዲሆንና ቤተክርስቲያን ባለው በገንዘቡም በእውቀቱም በጉልበቱም ስራ እንዲሰራ ያደረጉ አባት ስለሆኑ እኔ ሀያኛው መሆን ታላቅ አባት እላቸዋለሁ። እንዲሁም አንድ የነሳቸው እንደ መታሰቢያም እንዲሆን በፌስቡክ ላይ በጀመርኩት አንድ ቦታ ላይ ጎርጎሪዎስ ዘግሬት ታላቁ ጎርጎሪዎስ የሚል ነው የሰጠው ስያሜ በራሴ ደረጃ ማለት ነው። ብዙ ጊዜ አይታችሁ ከሆነ ታላቁ የሚባለው ቅጽል የሚቀጸልላቸው አባቶች በሰሩት ስራ ኮንትሪቢዩት ባደረጉት በጽሁፋቸውም በቃላቸውም በሰሩት የሚሰጥ ስያሜ ነው። ምንም እንኳን አሁን ዛሬ ቤተክርስቲያን ይሄንን አገናዝባ ለሳቸው እንዲህ አይነቱን ማዕረግ ለመስጠት ለመነጋገር ጊዜውም እንኳን ቢሆን ገና ካረፉም ገና 20 ዓመት ያለፋቸውም እንኳን ቢሆን ወደፊት ግን የብፁዕ አቡነ ጎርጎሪዎስን ታይትል የእኛ ትውልድ እንኳን ባይደርስበት የሚቀጥለው ትውልድ እንደ ሌሎቹ አባቶች እንደነ ጻድቁ እንደ አባ ጊዮርጊስ ዘጋስጫ እንደነ ዮሐንስ አፈወርቅ እንደነ ቄርሎስ በመጽሐፋቸው በትምህርታቸው የተዋህዶን እምነት ተክለው ሰዎች እንዳይነዋወጡ አድርገው መሰረት አስይዘው የሄዱ ታላቅ አባት ናቸው እና በዚህ ደረጃ የምንቆጥራቸው አባት ናቸው። እንግዲህ እኛም እድለኞች ሆነን ከብፁዕ አቡነ ጎርጎሪዎስ ከትምህርታቸው ከቃላቸው ትምህርትም ከእጃቸው በረከትም ከመጽሐፋቸውም ደግሞ እንዲደርሰን የሆነ ትውልዶች ስለሆንን ከ20 ዓመት በኋላ የመጣው ትውልድም እንኳን ቢሆን የእሳቸው በረከት ተሳታፊዎች ስለሆንን እኛም እድለኞች ነን ማለት እችላለሁ። ስለዚህ አቡነ ጎርጎሪዎስን በዓለም አቀፋዊ መስፈርት በዓለም አቀፋዊ መስፈርት ብንመለከታቸው
የኢትዮጵያ ቤተክርስቲያን በተለይም በዓለም አብያተ ክርስቲያናት ደረጃ ከእህት አብያተ ከእህት አብያተ ክርስቲያናትም ጋር በሚደረጉ ውይይቶች ቤተክርስቲያኒቱን ወክለው የሚገኙ አባት ነበሩ። እኔ አንድ ጊዜ ከተወሰኑ አባቶች ጋር እድል ገጥሞኝ የዓለም አብያተ ክርስቲያናት ስብሰባ የሚባለውን ለማየት እና ለመካፈል እድል ገጥሞኝ ነበረ። እዚያ ስብሰባ ላይ ትልልቅ የቤተክርስቲያናችን ሊቃውንት ተገኝተው ነበር። የሚያሳዝነው በእውቀት መስፈርት ብናያቸው ከኛ ሊቃውንት ተርታ የማይደርሱ ብዙዎቹ ተነስተው ባላቸው የቋንቋ እውቀት አቀላጥፎ ስለ ራሳቸው ስለ ታሪካቸው ሲናገሩ የኛዎቹ ያንን የሚያውቁትን ትልቅ መጽሐፋዊ እምነት እና ትምህርት ለመግለጽ ሲቸገሩ አይቼ ነበር። ያንን በመሰለው ትልልቅ ጉባኤዎች ላይ ቤተክርስቲያኑን ወክለው እየተገኙ ስለቤተክርስቲያኑ እምነትም ፍርአትም በማስተማር ደረጃ ትልቁን ኃላፊነት ይወጡ የነበሩት ብፁዕ አቡነ ጎርጎሪዎስ ናቸው። እንግዲህ ካስተሳሰብኩኝ ቁጥሩን ለሰባት ጊዜ ያህል በዓለም አቀፍ ጉባኤዎች ላይ ተገኝተው ስለቤተክርስቲያኑ ጽሑፎችን አቅርበዋል በእንግሊዝኛ ቋንቋ። ከዚያም በተረፈ ደግሞ እምነታችንን በተመለከተ ግር ይላቸው ለነበሩት በክርስትና ስም ለሚጠሩት የሚገባውን መልስ ይሰጡ የነበሩት እርሳቸው እንደነበሩ የቆቦ ወንድሞቻቸው አጋሮቻቸው ወንድሞቻቸው ሲናገሩ እንሰማለን። ስለዚህ ከዓለም አቀፋዊው ሁኔታ አንፃር ከተመለከትናቸው ብፁዕ አቡነ ጎርጎሪዎስ ለቤተክርስቲያኒቱ ትልቅ ሞገስ የነበሩ አባት ናቸው። ቋንቋ ብቻ በመናገር ዛሬም ብዙ ቋንቋ የሚናገሩ ሰዎች አሉ። ቋንቋውን ከእምነት ቋንቋውን ከእውቀት አጣምረው የያዙ ታላቅ አባት መሆናቸው ነው እሳቸውን የተለየ የሚያደርጋቸው። ዛሬም የቤተክርስቲያኑን ትምህርት የሚማሩ አሉ። በሁለቱም በኩል ግን በሁለቱም በኩል ሚዛናዊ በሆነ ደረጃ ስለ ቤተክርስቲያኑ አውቀው የሚከራከሩ እንደው በእንግሊዘኛው አጠራር ትራዲሽናሊስት የሚባሉ ነገር ግን ያንን የተባሉት ደግሞ ስለ ቤተክርስቲያናቸው እውቀት ታሪክ አገራዊ የሆነውን ከባህል እስከ እምነት ያለውን ጠንቅቀው የሚያውቁ ያንንም ደግሞ የያዙት የውጭውን አይተው የቤተክርስቲያናቸውን አመዛዝ ነው የትኛው እንደሚበልጥ ካወቁ በኋላ መሆኑ። ይሄ ነው እንግዲህ ትልቅ አቡነ ጎርጎሮስን ትልቅ ሰው የሚያሰኛቸው ትልቅ አባት የሚያሰኛቸው። እንደው በዓለማዊ ሚዛን እንኳን ብንመዝናቸው ስኮላር ወይም ምሁር ከሚባሉት ተርታ ልንመድባቸው የምንችላቸው ታትመው እሳቸው በነበሩበት ዘመን ለአንባቢያን የደረሱት ሁለት መጽሐፎቻቸው ናቸው። ቀደም ተገልጿል የኢትዮጵያ ቤተክርስቲያን ታሪክና የቤተክርስቲያን ታሪክ በዓለም የሁለቱንም አጻጻፍ እንኳን ብንመለከት ከዚያ በፊት ከተለመዱት የኢትዮጵያ ሊቃውንት አጻጻፍ የተለየ ነው። እያንዳንዱ የሚናገሩት እና የሚጠቅሱት ነገር በመረጃ የተደገፈ መረጃ የማይገኝላቸው ነገር ግን በይት ባህል የሚነገሩም እንኳን ሲሆን ያንን መረጃ የተገኘለት እንዳልሆነ በይት ባህል ብቻ የሚባል እንደሆነ እንኳን ሳይፈሩ ሳያፉ ለአንባቢው ያስቀመጡ መረጃቸው ደግሞ በአገር ውስጥም በውጭውም ሲመዘን እንከን ሊወጣለት በማይችል መልክ ያስቀመጡት ነው። ሌላው ቀርቶ የኢትዮጵያ ቤተክርስቲያን ታሪክ የሚለውን እንኳን ብንመለከት በፈረንሳይኛ የተጻፉ ማስረጃዎች፣ በላቲን የተጻፉ ማስረጃዎች፣ በግሪኩ የተጻፉ ማስረጃዎች፣ በግዕዙ የተጻፉ ማስረጃዎች ሁሉም ተሰናስለው የተቀመጡበት መጽሐፍ ነው። ስለዚህ የተማረ ትውልድ እንኳን የምንለው ተነስቶ ያንን የእሳቸው መጽሐፍ ቢገመግም በሪሰርች ሚዛን እንኳን ቢመዘን ትልቅ ሚዛን የሚደፋ ስራ ነው ብፁዕ አቡነ ጎርጎሪዎስ የሰሩት። ከዛ ውጭ ደግሞ ሁልጊዜም በትምህርት ቤቱም በሌሎቹም ቦታዎች የምንማርበት የምናስተምርበትን የዓለም የቤተክርስቲያን ታሪክ በዓለም መድረክ የሚለውን ትልቅ ስራ ሰርተው ያለፉ ከዚህ ትውልድ ጋር አገናኝተው የቤተክርስቲያኒቱን እምነት ቋንቋዋን ትምህርቷን ከዚህኛው ግዕዝ ከማይቀናው እንግሊዝኛ ከሚቀናው ትውልድ ጋር አሰናስለው ድልድይ ሆነው ያለፉ አባት ናቸው። ስለዚህ በቆሎ ትምህርት ቤት የኖረውንና በአስኳላ የኖረውን ድልድይ ሰርተው አገናኝተው ያለፉ አባት ስለሆኑ ሁልጊዜ አገልግሎታቸውና ታሪካቸው ከልቡናችን አይጠፋም። ብዙዎቻችን ቆሎ ትምህርት ቤት ገብተን በባህላዊ የኢትዮጵያ ትምህርት አልደከምንም። ነገር ግን በማህበሩ መስመተ ላይ በማህበሩ መስረታ ይህንን ከአስኳላ የመጣውንና ከቆሎ ትምህርት ቀስሞ የመጣውን ሁለቱን አዋህደው ሰምና ወርቅ አድርገው ለአንዲት ቤተክርስቲያን እንዲያገለግል አድርገው መስርተው
ያለፈው አባት መሆናቸው ሁልጊዜ ይሄ ሲዘከርላቸው የሚኖር ነው። ከዚህ አንፃር አቡነ ጎርጎሪዮስ እንደ አንድ ግለሰብ እንደ አንድ አባት ብቻ ማለፋቸውን አስበን የምናልፋቸው ሳይሆን ራእያቸውን፣ አገልግሎታቸውን፣ ጽሑፎቻቸውን፣ ህይወታቸውን፣ በረከታቸውንም ለናስታውሳቸው የሚገባቸው ያኛው መቶ ክፍለ ዘመን ታላቅ ኢትዮጵያዊ ሐዋርያ፣ ታላቅ ኢትዮጵያዊ ጠበቃ፣ የቤተክርስቲያን ጠበቃ ናቸው ብዬ መናገር እችላለሁኝ። ወንድሜ ሸቱ ይገልጽልኝ ቃል እህቴ ያሰማልን። ዲያቆን ኤፍሬም፣ አባታችን ብዙ አባታችን በዓለም ዙሪያ የነበራቸውን በሀገር ቤትም የነበራቸውን አንደኛው ክፍለ ዘመን ታላቅ አባት እንደሆኑ በተለይ በዓለም ቤተክርስቲያናት የኢትዮጵያ ቤተክርስቲያን ራሷን መግለጽ ራሷን ዲፋይን ማድረግ ባለባት በትላልቅ ጉባኤዎች ቤተክርስቲያኒቱን ወክለው ይሰበሰቡ እንደነበረ በተለይ በዚህ በዓለም ቤተክርስቲያናት ጉባኤ ላይ የእምነትና የስርዓት ጉባኤ ቋሚ አባል ነበሩ ይላል ታሪካቸው። በዛ ላይ በከፍተኛ ሁኔታ ሲያገለግሉ እንደነበረ ወንድማችን ገልጾልናል። ምናልባት ለማስታወስ ወንድማችን ዲያቆን ኤፍሬም አንስተዋል፣ ብዙ አባታችን 8 መጽሐፍት አዘጋጅተዋል። የታተሙ መጽሐፍቶቻቸው 3 መጽሐፍቶች አሉ። ቀደም ብሎ የተገለጸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የቤተክርስቲያን ታሪክ በዓለም መድረክ አለ። አንድ ደግሞ መሰረተ እምነት ለህፃናት የሚል ትምህርት ሃይማኖትን ለማስተማር የተዘጋጀ 3 መጽሐፍት አሉ። ሳይታተሙ የቀሩ መጽሐፎች አሏቸው። በጅምር ለኮርስ ማስተማሪያ ይጠቀሙባቸው የነበሩ ስርዓተ ኖሎት፣ ነገረ ሃይማኖት፣ ኦርቶዶክሳዊ የስብከት ዘዴ፣ የሰንበት ትምህርት ቤት መመሪያ እና ቤተክርስቲያንህን እወቅ የሚሉ 5 መጽሐፍቶቻቸው የህትመት አላገኙም። እንግዲህ ምናልባት ወደፊት ሁላችንም እነዚህ የአባታችን ቅርሶች ለህትመት የሚውሉበትን ነገር መስራት ሊጠበቅብናል የሚል እምነት አለ። በመጨረሻ ላይ አንዳንድ ብዙ አባታችን የተናገሯቸው ያስተማራቸው ድንቅ አባባሎች አሉ። እነዛ ለሁላችንም ማስታወሻ ይሆናሉ በሚል እነሱን አቀርብና ወደ አስተያየቶች ካሉ ወደዛ እንሄዳለን። ስለእመቤታችን አባታችን ከተናገሩት አንዱ ጥቅስ ስለእመቤታችን መናገር የምንችለው ስለ ሰውና ስለ እግዚአብሔር ስናውቅ ብቻ ነው የሚል እንግዲህ ስለ ምስጢረ ስጋዌ የሚገልጽ አንድ አባባል አላቸው። ሌላው የሚጠቀሰው ጥቅስ የቤተክርስቲያን ህይወት በመስቀል ላይ ስለሆነ ፈተና ይበዛባታል፣ ስለዚህ ከግል ህይወታችሁ ይልቅ የቤተክርስቲያናችሁን አቋም አጠናክሩ የሚል አባታችን የሰጡት ምክር ትምህርት አለ። ሌላው ሰው ፍላጎቱን ካላሸነፈ እግዚአብሔር መሆን አይችልም የሚልም ቃላቸው በአብነት የሚጠቀስ ነው። ስጋዊ ፈቃዳችንን ሀሳባችንን ማሸነፍ ካልቻልን እግዚአብሔር ማገልገል አንችልም የሚል ነው። ስጋዊ ፍላጎቶችን ማሸነፍ ለአክሊለ ህይወት የሚያበቃ ሰማዕትነት ነው የሚል ንግግርም አባታችን ይናገራሉ። በመጽሐፍቶቻቸው ካስቀመጡት መካከል ደግሞ ኢትዮጵያ ለእግዚአብሔር የሚስጥር ሀገር ናት በሚል የሀገር ፍቅር ያላቸው ስለ ሀገር ፍቅር፣ ስለ ኢትዮጵያ ቤተክርስቲያን እግዚአብሔርን ማምለክ የሚቆረቆሩ ቅድም ዲያቆን ኤፍሬም እንዳለው አፖሎጂስቲክ ለቤተክርስቲያን ለሃይማኖታቸው ቀናተኛ ፍቅር ያላቸው ታላቅ አባት ናቸው። ብዙ አባታችን በተለይ በኢትዮጵያ ቤተክርስቲያን ታሪክን በተመለከተ ስናነበው ለቤተክርስቲያናችን ፍቅር ቅናት እንዲያድርብን በተለይ ሌሎች በኢትዮጵያ ቤተክርስቲያን ላይ እየሰሩት የነበረውን ጥፋት በግልጽ አስቀምጠዋል። በተለይ በዓለም መድረክ ላይ ከዛም አልፎ አጠቃላይ ትንተና የሰጡበት በዚህ የቤተክርስቲያን ታሪክ በዓለም መድረክ ላይ ዘርና ስልጣን ቤተክርስቲያንን እንዴት እንደከፋፈለ የገለጹበትን ከኢትዮጵያ ቤተክርስቲያን ታሪክ በዓለም መድረክ ካለው ላይ እጠቅሳለሁኝ። እስከ 4ኛው መቶ ክፍለ ዘመን አጋማሽ ድረስ ቤተክርስቲያን በስደት በዋሻ ትኖር ነበር።
ቤተክርስቲያን ብዝበዛን የምታወግዝ ስለ ነጻነትና ስለ እኩልነት የምታስተምር ስለሆነች በህዝቡ ዘንድ እንደ አምላክ ይሰገድላቸው የነበሩ ቄሳሮች ቤተክርስቲያንን አላስቀረቧትም። ይህ ትምህርት ለእነርሱ መርዶ ነበርና ከአራተኛው መቶ ክፍለ ዘመን አጋማሽ ጀምሮ ግን የሮማ ቄሳሮች ክርስቲያኖች ሆንን ብለው ወደ ቤተክርስቲያን የውስጥ ህይወት ሰተት ብለው ገቡ። በዚህ ጊዜ ነው ቤተክርስቲያን የማትወጣው ችግር የገጠማት። ከገቡም በኋላ ለጥቅማቸው ሲሉ የቤተክርስቲያንን አባቶች በመከፋፈል የቤተክርስቲያንን እምነትና ቀኖና በማፋለስ ብዙ ተንኮሎች ፈጽመውባታል በማለት ስልጣንን ምን ያህል ቤተክርስቲያንን እንደከፋፈለ በተለይ ነገስታቱ ቤተክርስቲያንን እንዴት እንደጎዱ አባታችን ገልጸው የገለጹበት አገላለጽ አለ። በተለይ ደግሞ በወቅቱ የነበሩ መናፍቃንን በተመለከተ ቤተክርስቲያን ልጆቿን መጠበቅ መንከባከብ እንደሚገባት ገልጸው ያስቀመጡት ቃል አለ። ይህንንም እንዲህ ብለው አባታችን ይገልጻሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በራሷ ቋንቋ የምትመሰክረው ከራሷ ማንነት ጋር የሚመሳሰል እምነት እያላት እንደሌላት በመቁጠር የገዛ ልጆቿን ከጉያዋ እየነጠቁ እየወሰዱ በእሷ እንዲነሱባት የጥላቻን ትምህርት የሚያስተምሩ አያሌ ናቸው። ታዲያ ይህ ተንኮል ያልገባው የኔ ሀገር ልጅ እውነት የሚናገሩ እየመሰለው እንደ ጠፍ ከብት ወደ ነዱት ይሄዳል። እነሱ ግን አላማቸው አይደለም፣ አላማቸው የእግዚአብሔር መንግስት አይደለም፣ የላካቸው እግዚአብሔር አይደለም። አመጣ የወለደቻቸው ልጆቿ በመጤ ሃይማኖትና ባህል ሲበከሉ ቤተክርስቲያናችን ዝም ብላ መመልከት አይገባትም። እነሱ ዛሬ ብዙ የመስበኪያና የመሳቢያ ስልት እንዳላቸው የታወቀ ነው። የእኛም ቤተክርስቲያን እሾህ በሾህ ይነቀሳል እንደሚባለው ተመሳሳይ ዘዴ ልጆቿን ከያሉበት መሰብሰብ ይገባታል። እነሱም ቃሏን ሰምተው ነገ ዛሬ ሳይሉ ይመለሱ፣ የሰው ቤት የራስ አይሆንምና በማለት አባታችን ቤተክርስቲያንን በተለያየ መንገድ ልጆቿን የሚነጥቁትን የሚሰርቁትን መናፍቃንን ይቃወሙ እንደነበረ እናያለን። እንግዲህ የብፁዕ አባታችን አቡነ ጎርጎሪዎስ ታሪክ ሰፊ ነው። ስራቸውም ቀደም በሚል በአባቶችም ወንድማችንም እንደተገለጸው ስራቸው ተዛቸው የማያልቅ ለሁላችን ማርያ የሚሆን ትልቅ ስራ ነው ያከናወኑት። የብፁዕ አባታችን አቡነ ጎርጎሪዎስ ጸሎታቸው፣ አማላጅነታቸው፣ በረከታቸው ይደርብን። ከዚህ ቀጥሎ ምናልባት አስተያየት ካለ አስተያየቶች እንቀበል እንችላለን። ምናልባት ስልካችን ያደረጋችሁ ካላችሁ አሁን አስተያየት እንድትሰጡ ትንጋብዛለሁኝ። ምናልባት አድማጭ ስልክ የገባችሁ ካላችሁ ቁጥር ልሰጥ እችላለሁ። ቀደም ሲል የሰጠሁትን የኮንፈረንስ ቁጥር ለመናገር አስተያየት እንድትሰጡ ቁጥሩን እነግራለሁ። 712-432-1000 ይሄ 1000 ቅድም በ1001 የገባችሁ ሰዎች ማለት ነው። አስተያየት እንድትሰጡ ለማድረግ ነው። 712-432-1000 ነው ይሄ የምትገቡበት። 577-037-993 በዚህ ገብታችሁ አስተያየት መስጠት ትችላላችሁ። ጥያቄዎች፣ ሀሳቦች ከሌሉ እንግዲህ እግዚአብሔር ቢፈቅድ ብንኖር የሚቀጥለው ዓመትም በተሻለ ካሁኑ በተሻለ በተቀናጀ መንገድ የአባታችንን መታሰቢያ የትምህርትና ሐዋርያዊ አገልግሎት ክፍል ከማዕከሉ ጽሕፈት ቤት ጋር በመሆን በተሻለ መንገድ ለማቅረብ ለመዘከር እንሞክራለን። ወደፊት በሳቸው ስራ ላይ ማስረጃዎች ያላችሁ ዶክመንቶች ወይም ጥናት ስራዎች የሰራችሁ ሰዎች ለትምህርት ክፍሉ ኮንታክት ብታደርጉን ይሄንን ዝግጅታችሁን ማቅረብ የምትችሉበትን መንገድ ልናመቻች እንችላለን። አስተያየቶች፣ 1-2-3 ሀሳቦች ካሉ ለመቀበል ዝግጁ ነን። የሚሰማ ከሆነ ብናገር መጣሉ። መጀመሪያ መሰማትን ኮንፈርም ታደረገኝ እንዳቆምሸትም? አዎ ይሰማሉ። ማን ልበል?
ጀርስልኝ ዮሐንስ ፈራለው ከካሊፎርኒያ ነው ቋሳይሲ አብሮግራማቹ በጣም ደስ ብሎኛል እግዚአብሔር አብርታቹ ታሪካችሁን በቦታው ተገኝታችሁ የተካፈላችሁ ለኛም ስለካፈላችሁ እንግዲህ እግዚአብሔር በረከቱን ያብዛላችሁ አሳይቴው ነው በርቱ ጠንክሩ እግዚአብሔር ስለኛ አመሰግናለሁ እግዚአብሔር ስለኝ አቶ ዮሐንስ እግዚአብሔር ስለኝ እሺ ሌሎች ሐሳቦች ካሉ ምናልባት ምን እናደርግ የሚለው ላይ ሐሳብ ካላችሁ በሚለው ከሌለ መራግብሩን በጸሎት እናጠናቀቃለን። መላከጽዮን ሐሳብ አለ የተረሱ ሐሳቦች ወይ መነሳት ይገባዋል ምንለው ካለ ከሲሲ ያሬድ መላከ ሰላም ሐሳብ ካላችሁ መጨመር ትችላላችሁ። እንግዲህ ማጠቃላይ የዛሬው የመራግብር ዘክረ ጎርጎሪዮስ አባታችንን ታሪክ መዘከር ፍራቸውን አሪያነታቸውን ማንሳት ነው ከኛ ምን ይተበቃል ሚለው ላይ ወንድማችን ቀደም ዲያቆን ኤፍሬም ያነሳው ሐሳብ አለ ተጨማሪ ሐሳቦች ካሉ ምን እናደርግ የሚል በትምርት ክፍሉ እግዚአብሔር ፈቃዱ ከሆነ በቀጣይ ይሄንኑ መራግብር ሰፋ ባለ መንገድ ለማክበር ሐሳብ አለ ምናልባት የሪሶርሶች ችግር ስለነበረ እንጂ ዘጋቢ ፊልም ሁሉ እናዘጋጃለን የሚል አላማ ነበረን በተለያዩ ምክንያቶች አልደረሰልን በዚህ ተለያዩ ሪሶርሶች ያላችሁ ሰዎች ምናልባት ልትጠቆሙን ኮንታክት ልታደርጉን ትችላላችሁ የትምርት ክፍሉን ወደፊት በሚከበረው ዝግጅት ላይ እናቀርበው የምንችልበት ሂደት ይኖራል ከዛ በተረፈ አጠቃላይ የተረሳ የተዘለለ እንደው ማስተላለፍ ምን ፈልገው በተለይ ካለ በሚል ነው እሱና ያነሳሁት ያቆነሸቱ አባቶች ከመጽሐፋቸው በፊት ምን አልባት ድል ከተሰጠኝ እሺ እሺ ካሪዮስ እንዳልወጣ በሚል ነው ቀደም እኔ እንደው በዚህ በቤተክርስቲያን አገልግሎታችን ውስጥ በአገልግሎት ሙሉ በሙሉ የተሳተፉ ሰዎችም እንኳን ባይሆኑ ከቤታችን ከሼልፋችን ላይ ልናጣቸው የማይገቡ ምናቸው ሁልጊዜ መጽሐፍት አሉ። እንግዲህ መጽሐፍ ቅዱስና ሌላው እንዳለ ሆኖ አንድ ሁለት ትውልድ ያስተማረው አሁን ለምሳሌ የመምህር ብርሃኑ ጎበና አምደ ሃይማኖት ስለ ኢትዮጵያ ቤተክርስቲያን ታሪክ የብፁዕ አቡነ ጎርጎሪዮስ መጽሐፍ ስለ ቤተክርስቲያን አጠቃላይ የዓለም ታሪክ ደግሞ የእሳቸው የዓለም ታሪክ እንደው የሊቃውንትን ህይወት ያለፉበትን እንዴት አይነት ሁኔታ ደግሞ እንደሆነ የግል እማኝነት የሚሰጠው የመጽሐፈ ትዝታ የሚባል አለቃለማ ኃይሉ ታሪክ እነዚህ ማንኛውም ኢትዮጵያዊ እንኳን እኛ ኦርቶዶክሳውያኑ ኦርቶዶክስ ያልሆኑትም እንኳን ቢሆኑ በቤታቸው ሊኖሩ የሚገቡ መጽሐፍት ናቸው እና ዛሬም በተለያየ ቦታ ሆነን ይሄንን የብፁዕ አባታችንን በረከት ለመሳተፍ እናንተ ባዘጋጃችሁት ጉባኤ ላይ ተገኘን ሁላችን የብፁዕ አቡነ ጎርጎሪዮስን ሁለት መጻሕፍት ሁልጊዜም ከምንም መጻሕፍት በፊት ሊኖሩን ከሚገቡ የቤተክርስቲያንም እንደገና ደግሞ የታሪክ መጻሕፍት እነዚህ ሁለቱ ናቸው ብዬ አስባለሁ በተለይ በውጭው ዓለም የምንኖር ሰዎች እነዚህን መጻሕፍት የማግኘት እድሉ ብዙ ጊዜ አናሳ ይሆናል የዓለም ቤተክርስቲያን ታሪክ የሚለው መጽሐፋቸው አሁን ህትመት ላይ ያለ አይመስለኝም አይቼው አላቅም የቤተክርስቲያን የኢትዮጵያውያን ታሪክ የሚለው ግን አለ በእርግጠኝነት ብዙ ቤተክርስቲያናትም በየመጽሐፍ መሸጫዎቻቸው ይኖራል ማህበረ ቅዱሳንም አለው ይሄንን የታሪክ መጽሐፍ የእምነት መጽሐፍ እያንዳንዱ ሰው ሊኖረው ይገባል ብዬ በሙሉ ልብ ሪኮመንድ ከማረጋቸው መጽሐፍት አንዱ ይሄ ነው በዚህ በኩል እኛም የራሳችን ኮንትሪቢዩሽን ለንሰጥ እንችላለን ብዬ ለመናገርና ለማቅረብ ያህል ነው ዲያቆን እሸቱ አመሰግናለሁ ዲያቆን እሸቱ እኔም እስከ አንድ አስተያየት ልስጥ ሀሳብም ስላለኝ ነው ሰለሞን ነኝ ከዳላስ እሺ እሺ ይቀጥል ምንድን ነው መጀመሪያ ያው ይህን ፕሮግራም ያዘጋጃችሁ የማዕከሉን ትምህርትና ሐዋርያዊ አገልግሎት ክፍል በጣም እግዚአብሔር ይስጥልን እንዲሁም አባታችንን ታሪካቸውን ያዘከሩ አባቶቻችን ወንድሞቻችንን እግዚአብሔር ቃልዎት ያሰማልን ምንድነው በተጠቀሰው እንትን ውስጥ እሳቸው ጽፈዋቸው ግን ሳይታተሙ የቀሩ
ወደ አምስት የሚሆኑ መጽሐፎች አሉ። ከአጠቃላይ ከጻፏቸው ወደ 8 መጽሐፎች ውስጥ አምስት ያሉ ሳይታተሙ እንደቀሩ ነው አሁን የተገለጸው። እና እነዚህ መጽሐፎች ሳይታተሙ የቀሩበት ምክንያት ያው እሳቸው በህይወት ካለፉ በኋላ ቢሆንም እነዚህን መጽሐፎች አሁን ለማሳተም ምንድን ነው ችግር የገጠመ? የፋይናንስ ችግር ነው ወይስ የፋይናንስ ችግሩ ደግሞ ቢቀረፍ እነዚህን መጽሐፍቶች በባለቤትነት ሊያሳትማቸው የሚችል አካል ካለ ይሄ ምናልባት የፋይናንስ ችግር ከሆነ ይሄ ችግሩ ሊቀረፍበት የሚችልበትን መንገድም እንዲሁ አሁኑ በተለይ በዚህ በሰሜን አሜሪካ አካባቢ የምንኖር ሰዎች ምናልባት ይህን የፋይናንስ ችግር ልንቀርፍበት የምንችልበት አጋጣሚ ሊኖር ስለሚችል ምናልባት ችግሩ ከምን አንጻር ነው የሚለውን እንደው ግልጽ ቢሆንልንና ወደፊት እንደው ምን ማድረግ አለብን እነዚህ መጽሐፍቶችን ለማሳተም የሚል አንድ ሀሳብ ለማቅረብ ፈልጌ ነው። እግዚአብሔር ይስጥልኝ። ያቆን እሸቱ ስለን ወንድማችን ሰለሞን። እሺ፣ እኔ ማስተያየት አለኝ። አባት ፈለቀ ቀጥል። እሺ እሺ፣ እግዚአብሔር ይስጥልን። ስለ ዝግጅቱ ትልቅ ነገር ነው፣ ብዙ ተምረንበታል። የአባታችን በረከታቸው ትደርሰን እያልኩኝ እኔ ብደረጉ ብሰራ ብዬ የማስባቸው ነገሮች አንደኛው የአባታችንን ታሪክ በተመለከተ ይሻን ያደረጉትን አስተዋጽኦ በተለይ ትውልዱ የእሳቸው አሁን ለየት የሚያደርገው ይህን ትውልድ በተለይ አስቸጋሪ በሆነበት ዘመን ያንን ትውልድ መልሰው ወደ ቤተክርስቲያን መመለሱት ቀላል ነገር አይደለም እና በዛን ጊዜ የነበረው ትውልድ በልጥ ያውቀዋል የነበረውን ችግር እና የእሳቸውን ታሪክ አጠቃላይ የቤተክርስቲያን ያደረጉትን አስተዋጽኦ የሚዘክር የሚገልጽ መጽሐፍ ይሄ ትውልድ በተለይ ማህበራችን ቅዱሳን ይህንን ነገር ቢያስብበት ከማዘጋጀት አንጻር ብዙ ጅምሮች የተሰሩ ስራዎች አሉ። እነኛን አጠናክረው በሚገባ ተጠንተው የሚወጡበትን መንገድ ለዚህም ደግሞ የአስፈላጊ ድጋፍ የሚደረግበትን መንገድ ቢፈለግ ታሪካቸውን የሚዘክር ስራቸውን የሚዘክር መጽሐፍ ማውጣት የሚቻልበትን መንገድ። ሌላ አስተያየት ምንድን ነው? ሊደርሺፕ ሞዴል የሊደርሺፕ ሰንተር በተለይ በዋናው ማዕከል አካባቢ ማቋቋም የምንችልበትን መንገድ ይህን ብታሰብ የበሳቸው ስም ማለት ነው። ይህ አንድ ብታሰብ። ሌሎች ነገሮች ደግሞ በዚህ በየሳቸውን አሁን ወንድሞቻችን ከሚያነሱት እሳቸው ያደረጉትን አስተዋጽኦ ስንመለከት አንድ በኢትዮጵያ ኦርቶዶክስ ቤተክርስቲያን ሊደርሺፕ ሞዴልን ራሱ እንደ ፍሬም ማድረግ ይቻላል እና ይህም በስልጠናዎቻችን ውስጥ የእሳቸው ጎርጎሪዎስ ሊደርሺፕ ሞዴል ብለን አካተን ሌላው ቤተክርስቲያናችን በሚደረጉ ስልጠናዎች ውስጥ ይህን ነገር ሌሎች እንዲያገኙ ማድረግ የሚችልባቸው መንገዶች አሉ። እንግዲህ እንደ ቢያንስ የስልጠናውን ሞዴል የሊደርሺፕ ሞዴሉ ቤተክርስቲያናችን አንጻር እንደ ስልጠና አካተን ማቅረብ ይቻላል። ሌሎቹን ግን ጊዜና ገንዘብ ብዙ አስተዋጽኦ እንትን ኮንትሪቢሽን የሚጠይቁት ነገሮች ላይ ግን ብናስብበት ዛሬ ባይሰራ ነገር እና ይሄ ትውልድ ግን ይህን ነገር ቢሰራው የሚል እንትን አለኝ እና እግዚአብሔር ይስጥልን። እግዚአብሔር ይስጥልን ወንድማችን ፈለቀ፣ እግዚአብሔር አክብርልን። ሌሎች ሀሳቦች ካሉ ሌላ እንዲሁ ሳላነሳ እንዳላልፈው፣ የዛሬ 5 ወር 6 ወር በፊት የዝዋይ ገዳም የሚያገለግሉ አባት አባ ማርቆስ ወደዚህ አሜሪካ መጥተው ነበረ። በአሁኑ ወቅት የዝዋይ ገዳም ሐመረ ብርሃን ቅዱስ ገብርኤል ገዳም በሰፊው ማለት ነው በትልቅ መንገድ በዘመናዊ መንገድ እየተሰራ ነው ያለው። ከዚህ ቤተክርስቲያን ጋር ተያይዞ የአባታችንን ቅርሶች ይጠቀሙባቸው የነበሩ መጽሐፍትን የራሳቸውን የስራ ፍሬ በተመለከተ አብሮ የተያዘ ሙዚየም የማዘጋጀት ፕላን እንዳለ ብዙ አባታችን እንትን አባ ማርቆስ አንስተውልናል። በዚሁ አጋጣሚ በመጡበት ወቅት ገዳሙ የገዳሙ ተማሪዎች
ማባታችን ጊዜ የነበረች ላንድ ሮቨር መኪና ነው የነበረች ያንን ለልጆቹ ቢታመሙ ወደ ከተማ ሄዶ ማሳከሚያ መንከፋከሻ ቃም ይገዙባት የነበረችው ያቺ ናትና ያቺ እድሜዋ አጥሮ ማለት ነው ከአገልግሎት ብዛት አርጅታለች ለሱ መግዣ ለመለመን ነው የመጣሁት ብለው እየለመኑ የነበረበት ሂደት ነው ያለው እና ገዳሙንም ማለት ነው የአባታችን ታሪካዊ ስፍራ ከመሆኑ አንፃር ቤትም ከዚህ በተለያየ መንገድ የምንሄድ ሰዎች ገዳሙንም በመጎብኘት ማስታወሳለሁ ማህበሩ የሐዋርያዊ ጉዞ እያካሄደ ዝዋይ ማለት ነው ሐምሌ ወር ተወሰኑ ጊዜያት እኔም የተገኘሁባቸው የጉዞ መርሃግብሮች ነበሩ የገብርኤል በዓልን ሐምሌ ታህሳስ የማህበሩ አባላት ከአዲስ አበባ በጋራ ሄደው የሚያከብሩበት የገዳሙን ስራ የሚመለከቱበት በቅርብ ተገኝተው የሚረዱበት እድሎችም ነበሩና ምናልባት ሀገር ቤትም በምንሄድበት ጊዜ በተለያየ መንገድ ገዳሙን መርዳትም የአባታችንን ስራ ማገዝ ማስታወሻ ቦታው ታሪካዊነቱ እንዳይጠፋት ወደፊት ቋሚ ቅርስ እንዲሆን ያንን ብናደርግ የሚለው የግሌን ሀሳብ ለመስጠት ነው። ተጨማሪ ሀሳቦች ከሌሉ አባቶች በጸሎት ይዘጉልና። አይሻቱ አላከቴ ይቅርታ እግዚአብሔር ይስጥልን እድሉን ከበጸሎት ከመታሰሩ በፊት ይሄ የማዕከሉ የትምህርት ክፍል ያዘጋጀው ዝክረ አቡነ ጎርጎሪዎስ ካለ በእውነቱ ትልልቅ ጉዳዮችንም ጭምር እየያዘ እየቋጨ ስለሆነ በማህበረ ቅዱሳን ታሪክ ወይም በቤተ ክርስቲያን አገልግሎት ውስጥ ትልልቅ ነገሮችን ተመኝተን ያልተፈጸመ ነገር እስካሁን እኔ አላየሁም በእግዚአብሔር ቸርነት እና አንድ ትልቅ ልቡናዬ ውስጥ እሳቸው ከጀመሩት አገልግሎት አንጻር በዚህ በሰሜን አሜሪካ ሁሌ አእምሮዬ ውስጥ የሚመላለሰውና የምንመኘው በብፁዕ አቡነ ጎርጎሪዎስ ስም ትሬኒንግ ሴንተር አንድ የስልጠና ተቋም ይሄ ደግሞ በተለይ ዝዋይ ገዳም ሐመረ ብርሃን ቅዱስ ገብርኤል ገዳም በኢትዮጵያ ቤተክርስቲያን አገልግሎት ላይ ምን ያህል አስተዋጽኦ እንዳበረከተ ሁሉ በዚህም በሰሜን አሜሪካ ላይ ትልቅ አስተዋጽኦና ለቤተክርስቲያኒቱ እሳቸው ጀምረው ከሚሰሩት አገልግሎት ብዙ ስራ ፍሬዎችን ያፈራል በህይወት ያለ ዝክረ ታሪካቸውን ያዘ አሁን ፈለቀ እንዳነሳው አገልግሎትን የሚሰጥ ትልቅ ስራ ይሆናል ብዬ አስባለሁ ቦታ በበዛበት እንደ ልብ ስራ ለመስራት በሚቻልበት በዚህ ታላቅ ስፍራ ከኢትዮጵያና ከዚህ ያለውን የተዋህዶ ቤተክርስቲያናችንን አንድነት በዚህ በቤተክርስቲያን ልዩነት የተፈጠረውን በወጣቱ በሰንበት ትምህርት ቤቱ ያለውን ስልጠና እየሰጡ የቤተክርስቲያንን ትምህርት ሃይማኖት ፍቅረ ቤተክርስቲያንን እያሳደሩ ከማድረግ አንጻር ጀምረዋቸዋል እሳቸው ያልኳቸው አንዱ ትልቁ ካህናትን የውጭ ዜጎች የሆኑትን ከለንደን ወስደው አስተምረው ክህነት ሰጥተው አገልግሎት ላይ ያሰማሯቸው ሰዎች ነበሩ። ዛሬ እኛ አሁን እርስ በርሳችን እዚህ ጊዜ ከሚፈጅብን በዚህ በተለይ ጥቁር አሜሪካውያን አሉ፣ ነጮቹ አሉ፣ ብዙዎቹን ስራዎች እነዚህ ያሉትን ሁሉ ጀምረው ያሉትን ምሳሌ ይሄ ማህበር ወይም በእውነት መንፈሳዊ ፍቅሩ በልቡ ነዶ አንድም ሰው ቢሆን ለዚህ መነሻ ሆኖ እግዚአብሔር የሚያስፈጽመው ካለ ይሄ ሐሳብ ግን አንድ በብፁዕ አቡነ ጎርጎሪዎስ ካለ የተሰየመ የማሰልጠኛ ትሬኒንግ ሴንተር ይሄንንም እንደው በረጅም ጊዜ ወንድሞች ምክንያት አድርጓችሁ ይሄንንም ብታዩት ሌላ አንድ ሁለት ነጥቦች ሊነሱ ከሚገባቸው ጾም ነገር ጎርጎሪዎስ ካለ ከሚያደርጉት ትልቁ እንትን ቀደም እንደተዘረዘረው በቋንቋ መላከ ሰላም ቀሲስ ያሬድ ከተቀሳቸው አረብኛ ቋንቋን 3 አመት ካጠኑ በኋላ የተጠቀሙበት በምን መልኩ ነበር በየቀኑ በአለም ላይ
በአረብኛ ቋንቋ ይደረግ የነበረውን ይሰሙ ነበር ይከታተሉ ነበር በቤተ ክርስቲያን ላይ የታቀደውን እቅድ በኢትዮጵያ በሀገሪቱ ላይ ሊፈጽሙት የነበረውን እቅድ እየሰሙ ይነግሩ ነበር አንዱ ከመረሳው በኢራን በዩኒቨርሲቲ ውስጥ ከ500 በላይ ኢትዮጵያውያን ገብተው የእስልምናውን የዚህ አክራሪነቱን እንትን ትምህርት ወስደው ወደ ኢትዮጵያ መጥተው በተለይ ከኢትዮጵያ ደግሞ ከአዲስ አበባ ጀምሮ በደቡብ በኩል በየ10 ኪሎ ሜትሩ መስጊድ ወይም ትምህርት የቁርአን የሚያስተምሩበትን ለማቋቋም እቅድ ዝግጅት እንዳላቸው የዛ ጊዜ እሳቸው ተከታታይ ያንን አውቀው ነግረውን ነበር። ሁለተኛ ምን ለማለት ነው በካቶሊኩ በፕሮቴስታንቱ በተዋህዶ ቤተክርስቲያን ላይ የሚደረገውን እግር ተግር እየተከታተሉ መንፈሳዊ ቅናት አድሮ ቤተክርስቲያንን ትውልዱ እንዲከላከል የሚያረጉት አይደለም ቸልተኝነት አይደለም ተመሳስሎ የመኖሩን ኢኩሜኒካል የሚለውን የቤተክርስቲያኒቱ ባለም አቀፍ ደረጃ ያላትን ቦታና ስፍራ የራሷን ድርሻ አውቆ ያለውን ግንኙነትም በግልጽ አስቀምጦ ሌሎችንም ብዙ ብዙ ያበረከቷቸው ነገሮች በእውነት በመሳሌነት የሚጠቀሱ ናቸው ብዬ ነው የማስበው እና እንደው ወንድሞቼ ሶሎሞንም እንዲሁም ፈለቀም ካነሳቸው በተጨማሪ የትምህርት ክፍሉ ማሰሪያ አድርጎ ቋሚ የሙዚየም አገልግሎት የተባለው እንደተጠበቀ ሆኖ ምናልባት በሚቀጥለው አመት ተከታዩም ስራ ፈጻሚ ሆነ ሌሎቹ ደግሞ በአካል ይሄ ነገር በሚገባ በአሜሪካ ተዘክሮ ቀን ተጠብቆለት የቻለ ሁሉ ተገኝቶ በረከቱን የሚሳተፍበት እንዲሆን እግረ መንገዳችን እዚህ ጉባኤ ላይ የተሳተፋችሁ ወንድሞች ደግሞ ምን ጊዜም ኢትዮጵያ ጉዞ ባሰባችሁ ቁጥር በረከታቸው እንዳደረሳ አጽመ እንትናቸው ያረፈበት ቦታ ላይ እንደው ከብለል ብላችሁ በረከቱን ሳትሳተፉ እንዳትመጡ ብዬ ለማሳሰብ ነው። እግዚአብሔር ይስጥልን። እንግዲህ በእውነቱ ትምህርት ክፍሉ ስላደረገ ሁሉ በጣም አመሰግናለሁ። ዲያቆን ሸቱ በጸሎት ከመዘጋቱ በፊት አንዳሳባለ እኔ። እሺ እሺ መላክተላ ባለፈው አባ ማርቆስ በመጡበት ጊዜ ተገናኝታችሁ ተወያይታችኋል። እሱን ያሰብኩ ነው አንተ ስትናገር የደነቀኝ ነበርና ዘዋይ ካህናት ማሰልጠኛ በእውነት ዘዋውነ ጎርጎሮስን የመሰሉ ታላቅ አባት ያስተማሩበት ቦታ ከዚያ በኋላ ባለው ሂደት ግን እየቀነሰ የኢኮኖሚ ችግር ስላለባቸው ደቀ መዛሙርቱ በጣም እየተቸገሩ ነው የመጡት። ቦታው ላይ የተወሰነ ጊዜ ተመላልሻቸዋለሁ። እንደውም አንድ ወቅት በጣም ከመቸገራቸው የተነሳ ቁርስ በልተው መሳማይ ደግሙበት መሳበልተው ራት ላይ ንፍሮች አቀርቦላቸው ያቺን ንፍሮ ቀምሰው የሚተኙበት ጊዜ ሁሉ እንደነበረ አስታውሳለሁና በጣም በጣም የተቸገሩበት ሁኔታ ላይ ነበሩ። የብፁዕ አባታችንን ፈለግ የተከተሉት ብፁዕ አቡነ መልከ ጼዴቅ ምሁር ገዳም መስርተዋል። ልክ የሳቸው አይነት ገዳም በጻድቁ አቡነ ዜና ማርቆስ ስፍራ ላይ እዚያም ወስደውኝ ቦታው ላይ አይቼ ነበርና ያ በጣም ችግርም ቢኖር የተሻለ ደረጃ ላይ ነው። እንደውም ሁለተኛ አንደኛ ደረጃ ሁለተኛ ደረጃ ትምህርት ቤት አለ እዚያው የተማሩ ዘመናዊ ትምህርትም በጎን እየተከታተሉ ለማዛሙቱ በሁለቱም በስሏ ሁለተኛ ክፍልም ጨርሰው በቤተክርስቲያን ትምህርትም መርጌቶች ወይም ደግሞ የትርጓሜ ሊቃውንት በመህራን ሆነው የሚወጡት ያደገ ሌላም ገዳም እንደመስጡ በኋላ በስልክ አግኝቻቸው ጻውነ መልከ ጼዴቅ ሲነግሩኝ ነበር። ተመሳሳይ የሆነ በጣም ያደገ ትልቅ ገዳም እንግዲህ ደቀ መዛሙርቶቻቸው ይሄንን ስራ ሲሰሩ ግን የብፁዕ አቡነ ጎርጎሪዎስ ገዳም በእውነት አባ ማርቆስ እኔ አባቴ አጽም ይፋረደኛል ህሊናዎች ሁሉ ጊዜም የሳቸው አደራ ሊወቅሰኛል ብለው በመነሳታቸው እንጂ በጣም የተጎዳ የነበረ ገዳም ነው ዘዋይ ገዳም። አሁን አባ ማርቆስ ከፍተኛ ጥረት ስለሚያደርጉ እንቅልፍ ስለሌላቸው አዲስ አበባ መምጣት ነው ገንዘብ ከዛም ማሰባሰብ ነው ከልጆቻቸው ከሳቸው ከተማሩት ብቻ ሳይሆን ከማንኛውም ምዕመን ስለሳቸው ያስረዱ የነገሩ ገዳሙ እንዳይፈታ ባካቹ ይያሉ። አሁን በጣም በሚገርም መልኩ ተማሪዎቹን ቤት ጥሩ አርገው አድሰውታል።
በጣም ወድቆ ነበር አዲሶት ያንዳንዱ ተማሪ የሚተኛበትን አልጋ ከመቀየር ጀምሮ እንዲሁም ደግሞ ጠባብ የነበረችው የጻ አባታችን አቡነ ጎርጎሮስ አጽም ያረፈባትን ቤተክርስቲያን ያቺ በትልቁ ኮሚቴሻኑ እንዲታነጽ አድርገው ገዳሙን ትልቅ ለውጥ እንዲያመጣ ጥረት ያደረጉ ነውና እኛም እንደ ልጅነታችን የሰበሩ አገልግሎት ሁሉ ስምረት ዛሬ የምናየው ውጤት ሁሉ በሳቸው ህሊና ውስጥ ስራ እንደተጀመረ እንደተጸነሰ በማሰብ ለዚያ ገዳም የመጀመሪያዎቹ ደራሽ እኛንን መሆን ያለብንና ኢትዮጵያ ስትሄዱ ሄዶ ከመርዳት ጀምሮ አባ ማርቆስን ወስልክ አግኝታችሁ ምን እንስራ ምን እናድርግ ለገዳሙ ከማለት ጀምሮ በዚህ እሳቸውን ማሰም ማለት አንዱ ትልቁ ነገር ይሄ ነው ለተባበር ገዳሙን እንደራሳችን ገዳም አድርገን ልናስብ ልናየው ይገባል ዋናው ማከለም ጥሩ ዳታ ያደረገላቸው እንደነበር አስተውሳለሁ ያንዳንዳችን አባላትም በዚህ ዙሪያ ብዙ ልንደክም ይገባል አሁን መላከጨው እንዳሉት ደግሞ በውጭው ዓለምም ተመሳሳይ ስራ እንዲሰራ የውጻው ነጎርጎሪዮስ ካለ ስም ያለበት ገዳም ተመስርቶ ማሰልጠኛ ተከፍቶ ስራ እንዲሰራም ትልቅ ጥረት መደረግ አለበት በማዕከሉ በኩል በቀደም ለንደን ሄጄ ነበር ሀገረ ስብከቱን ለማጠናከር በጻቡን እንጦንስ የጠሩት ጉባኤ ላይ እና ይሄንን ጉባኤ ላይ ትልቅ አስተዋጽኦ ያበረከቱት ሀገረ ስብከቱ የአውሮፓ ያለው በተለይ በለንደን ሆነው በጻቡን እንጦንስ የሚመሩት ሀገረ ስብከት እንዲመሰረት ትልቅ ጥረት ያደረጉት በጻቡን ጎርጎሮስ ያስተማራቸው ጀማይካውያን ናቸው በትውልድ ኢትዮጵያውያን አይደሉም እዛ ላይ ራሱ በጣም ገርሞን ለሰውም سنናገር የነበረው ያንን ነው ኢትዮጵያዊነት ዘር ሀረግ የሌላቸው ግን አቡነ ጎርጎሮስ አስተሳስሯቸው ከኛ ጋር ለሀገረ ስብከት ለኢትዮጵያ የተሻለ የሚጨነቁ ነበሩ እነዚህ ወንድሞቻችን ያው سنናወራ ነበር እዚያም በጣም የገረመኝ ነገር ብፁዕ አቡነ እንጦንስ ወደ ለንደን ሲመጡ ቅድስት ማርያም የነበረው የለንደን ቅድስት ማርያም ቤተክርስቲያን ነው ለጳጳሳት ማርያም የነበረው ያንን ቤተክርስቲያን በፖለቲከኞች ምክንያት ተጠልፎ ገለልተኛ አቋም ወስዶ የኢትዮጵያ ቤተክርስቲያን ጳጳሳን እንቀበልም ብሎ የሆነ ሰዓት ላይ በቃ ራሱን አገለለ ያን ጊዜ ነው ብፁዕ አቡነ እንጦንስ ወደ ለንደን ቅድስት ማርያም የመጡ ሲመጡ የኢትዮጵያ ቤተክርስቲያን ወክለው ከመጡ ስለ ኢትዮጵያ ቤተክርስቲያን አይናገሩም ከተሳሰረ አይኖርም ዝም ብለው መጣው ማረፍ ይችላሉ የገለልተኛ አቋማችንን ደግፈው አለበለዚያ ግን እንዳይገቡ እንዳይቀመጡ ያው ከኛ ጋር መቀጠል አይችሉም አሏቸው እንግዲህ እሳቸው መጥተው ከኢትዮጵያ ተወክለው ማረፍ ያጥተው በነበረበት ሰዓት ዛሬ ሁለትም ሶስትም የኢትዮጵያ አብያተ ክርስቲያናት በኢትዮጵያ ሲኖዶስ ታሉ ተቋቁመዋል በወቅቱ ግን ማረፊያ አልባ ሆነው ሊቀጳጳሱ መጥተው ግራ በተጋቡበት ሰዓት ተቀብለው ወስደው ቤታቸው ከማረፊያው ቤት ሰጥተው ኪራይ እየከፈሉ አስፈላጊውን የተሟላ ነገር በሙሉ እያደረጉ ላለፉት 5 አመታት ሊቀጳጳሱን ይዘው ቁጭት እነዚሁ የብፁዕ አቡነ ጎርጎሮስ ልጆች ጀማቻዋን ናቸው በቃ የጳጳስ ቤተክርስቲያን ህግና ስርዓት ስለገባቸው ማለት ነው እንደውም ሲነግሩኝ ምንድነው ያሉት ጻውነቶስ ጣዋትና ማታ እንኳን አይጠፉም ቤት መከራየት ሙሉ ወጫቸውን እዚያ ለንደን ያለውን ወጫቸውን የነሱ አለ ጽራ ሀሪያም ቅድስት ማርያም ቤተክርስቲያን የምትባል በዚያ በኩል ካህናቱ ሙሉ ወጫቸውን ከመቻሻገር ጣዋት ታም እየተበላለሱ ሊቀባባሱም በሚያስፈልገው ነገር በሙሉ መንፈሳዊነታቸውን የገለጡ ናቸው እዚያ ያሉ ጀማይካውያን እንግዲህ እነሱ ወደዚህ መጥተው እንደውም ይሄን ነገር ሲያጫውቱ ይነበር አሜሪካ ላይ የውጭውን ዓለም ህዝብ ከመሰብሰብ አንጻር ስራም ይሰራ ከሆነኛ በማንኛውም ጉዳይ ላይ ተሳታፊ መሆንን ፈልጋለን የሚሉ አቋም ስላላቸው ነገ ማሰልጠኛ ብንከፍት እነዚህ ማምጣት እንችላለን የኛም ልጆች በማገልገል ብዙ ስራ በተለይ እዚህ ሀገር የተወለደውን ትውልድ ታገልግለ ነው እንዲያገለግል ማድረግ ይቻላልና ይሄንንም እንግዲህ ማህበረ ቅዱሳን ቀድም መላፈጫው እንዳለው ሲያስብ እውነት አይመስልም አንዳንድ ሲጀመር አስተውሳለሁ እኔ ዘዋይ ላይ ሲጀመር የማህበሩ አገልግሎት ያን ጊዜ ማህበረ ማርያም ማህበረ ሚካኤል ወደ አንድነት ተጣምሮ ማውርሳን የሚል ሲያሜ ተሰጥቶ አገልግሎት ለመጀመር ያን ጊዜ ምክክር በነበረበት ወቅት መጀመሪያ ላይ እውነት አይመስልም ነበር እነ መላከ ጽዮን ቀሲስ በላቸው እነ ዲያቆን ኤፍሬም በወቅቱ ተገኝተው ገና አጀማመሩ ላይ ሲናገሩት ማለት ነገ መጽሔት እናሳትማለን ከነጎዳ ጋዜጣ እንዲህ እናደርጋለን የራሳችን ፈትፌት ይኖረናል ዓለም አቀፍ አገልግሎት እናገለግላለን እንዲህ ይሰራል ይሄ ይደረጋል ሲባል ወቅቱ ለሚሰማው ሰው እውነት አይመስልም ነበር እውነት አሁን እንደው ማውርሳን ተመስርቶ እዚህ ደረጃ ይደርሳል ማንም ሰው እውነት አይመስለው ግን ሚስብ ስሜትና ፍላጎት ቪዥን ግን ነበራቸው እንግዲህ ያ ነው ዛሬ ላይ ደርሶም እና ዛሬም ቅድም መላከ ጽዮን እንዳሉት ይሄ ገዳም አሁን ተጀምሯል በቃ እኛ ልብ ሲታሰብ እግዚአብሔር ተክሎታል ገዳሙን እናውቃለን እናምናለን ባለፈው ሂደት እግዚአብሔር አስተምሮናል
ስለዚህ ይሄንን ሐሳባችንን ሁሉ ለማድረግም ለንበረታ ይገባናል። እግዚአብሔር እንግዲህ የብዙ አባታችንን በረከት ለሁላችንም ያድለን። አመሰግናለሁ። በጣም እግዚአብሔር ይስጥልን መላከ ሰላም። ያው ትዝታውን ነው በተለይ በዚህ ታሪካቸው ላይ እንደምናየው በ1979 ዓመተ ምህረት ነው በለንደን ቅድስት ማርያም ጃማይካውያንን ካህናት ያሰለጠኑበት ዘመን ጊዜውን ለማስታወስ ነው። እግዚአብሔር ይስጥልን። ትልቅ መልእክት ነው በተለይ የውጭ ሀገር አገልግሎት ላይ ቅድም የተሰጠው የኢትዮጵያ ቤተክርስቲያን ከራሷ ልጆች አልፎ ሌሎችንም ማለቴ ነው ሌሎችንም ማስተማር የውጭውን ዓለም ክርስትናውን ማስፋፋት ይገባል የሚለው ትልቅ መልእክት ነው። ዲያቆን እሸቱ ይሰማል ነው ምን አለኝ? ዶክተር ህልምነ ይሰማል። አይ እንደው ሁልጊዜ መጠየቅ የምፈልገው ነገር ስለነበረኝ እንደው ሳያዘጋ ለመናገር ፈልጌ ነው። ማለት ያው ብዙ ሪሰርቾች የተሰሩም ይኖራሉ በግልም በህብረትም እና ብዙ ጊዜ የምናፍቀው እንደው እስካሁን ድረስ በድምፅ ያላቸው ነገር የለም ወይ? አሁን ቅድም ወንድሞች አባቶችም እንዳሉት ያው ብዙ ህይወታቸውን ስራቸውን አይተን እኛም የምንጸናበት ብዙ ነገር ቢኖርም እንደው በድምፅ የምንሰማው ነገር የለም ወይ የሚል ሁልጊዜ ማስበው ነገር ስላለ ነው። ወይም ለመፈለግ እኛ ጥረት ብዙ አላደረግንም ይሆን ወይ እያልኩ ራሴን ስለምጠይቅ ማለት ነው። እና ሌላው ደግሞ አባታችን ለማስታወስ እስካሁን ከተደረጉት ነገሮች ሲጠቀስ ስላልሰማሁ ነው። ምናልባት ከዛ ጋር የሚያያዝ አይደለም ወይ? ማህበራችን ማህበረ ቅዱሳን ጳጉነ ጎርጎርዮስን ትምህርት ቤት አለው እና ያ ከዛ ውስጥ አይካተትም ወይ? ለሳቸው ካለን ከምንሰራው ስራ ውስጥ ለማለት ነው። እግዜር ይስጥልኝ። እግዜር ይስጥልን ዶክተር ህልምነ። ትክክል ነው። ማህበሩ ብፁዕ አቡነ ጎርጎርዮስን ለትውልድ የነበራቸውን ትኩረት በተመለከተ ትምህርት ቤት ከፍቷል። ያ ትልቅ ነገር ነው። በተለይ እዚህ ሚያዝያ 23/1982 ዓመተ ምህረት በሻሸመኔ ቅዱስ ጊዮርጊስ ቤተክርስቲያን ተገኝተው ያስተማሩት ትምህርት አለ። በተለይ ልጆችን በተመለከተ ማለት ነው። ልጆቻችሁን ወደ ቤተክርስቲያን አምጡ፣ ስነ ምግባራቸውን ይማሩ፣ የምትሰሩትን ይዩ፣ ቃጭሉን ይስሙድ፣ እጣኑን ያሽትቱ፣ ስጋ ወደሙን ይቀበሉ፣ ቄሳቸው ማን እንደሆነ፣ ቤተክርስቲያናቸው ምን እንደሆነ ያጥኑ ይማሩ በሚል የቤተክርስቲያናችንን ልጆቻችንን ማስተማር እንደሚገባ ትምህርት፣ ሌላ ትምህርት የለም በቤተክርስቲያን ያለው እያንዳንዷ ነገር ትልቅ ትምህርት ያለው ነው በሚል እሳቸው የተናገሩትን ትምህርት አብነት አድርጎ ማህበሩ ትምህርት ቤት ከፍቷል። በአዲስ አበባ ብቻ ሳይሆን በተለያዩ ቦታዎች ማለት ነው፣ በተለያዩ ከተማዎች። በቁጥር የተደገፈ የለንም፣ በእርግጥ አልተዘጋጀንበትም። ይሄም ትልቅ ማህበሩ የሰራው ነው። ሌሎችም የተሰሩ ስራዎች አሉ በአባታችን ስም፣ ይሄ ብቻ አይደለም። ትክክል ነው። ምናልባት በድምፅ የተቀዳ የሚለውን የተወሰነ ሙከራ የመዝሙርና ኪነ ጥበብ ክፍሉ አድርጓል። እኔ እስከማስታውሰው ሁለት ነገሮች እንዳሉ ነው። በተለይ ከዓለም አብያተ ክርስቲያናት ጋር ምናልባት ግንኙነት ማድረግ ሊኖርብን ይችላል። ዲያቆን ኤፍሬም ወደ 7 ጊዜ ብሏል። በፓሪስ ያቀረቡት አለ 16/1979 በ1981 የተሳተፉባቸው ጉባኤያት አሉ የምስራቅ ኦርቶዶክስ ቤተክርስቲያን ላይ የዓለም አብያተ ክርስቲያናት። ምናልባት እነዚህን በፊት ጥረት አድርጎ ማግኘት የሚቻልበት ሂደት ሊኖር ይችላል። አገር ቤት ባለው ግን እስካሁን ስብከታቸውን በተመለከተ ትምህርታቸውን በተመለከተ ያሉት ጥቂት ናቸው። አንድ ከዚህ ዝዋይ ሻሸመኔ ካስተማሩት ማለት ከዛ በተጨማሪ አንድ የተቀዳ ዝግጅት እንዳለ አባ ማርቆስ ተናግረዋል። ከዛ ውጭ ግን እኔ በማውቀው የለም። ምናልባት የምታውቁ ሰዎች ካላችሁ ሞክረን ነበር የተወሰኑ ወንድሞችን ሪሶርሱ ያላቸውን እንትን በተመለከተ ይሄ ነው። ምናልባት መልሼልህ ከሆነ አላውቅም። ካላችሁ ለትምህርት ክፍል ቅድም ያነሳሁት ለዛ ነው።
ሪሶርሶች ያላችሁ ወንድሞች እህቶች አባቶች ካላችሁ እንድትጠቁሙን ወይም ኮፒ አርገን እንመለስበት መንገድ ለሚከተለው አመት በመናከብረው ላይ ለነጠቀምበት እንችላለን። ቀደም የተሰጡትንም ኮሜንቶች ይዘናል። እግዚአብሔር ይስጥልን። ለቆንሸቱ መላከቱ እሺ ለማከል እንዳልከው በ80 አመት ምረት የምረቃ ሲካሄድ ያስመረቁበትና ያስተማሩት ቪዲዮ ነበር። እሱ ምስካይዙናን መድኃኔዓለም ጥምሮ ማስተማር ይኖራል ብዬ አስባለሁ ኮፒው። በተጨማሪ ግን ለምሳሌ አራቱንም ወንጌላት ቁጭ ብለው ተንትነው ያስተማሩበትን በወቅቱ መቼስ በካሴት መቅዳት ይቻል ነበር። አንዱ ድክመታችን አሁንም ቢሆን እየተሰራ ያለውን አንዳንዴ ልብ ብሎ እየቀረጸ ለትውልድ የሚያስተላልፍ ሰው በጣም ጥቂትና ውሱን ነው። እሳቸው አሁን ያንን ያስተማሩትን በእጅ ጽሁፍ እያንዳንዱ የእሳቸውን አባባል እንደ ጽፎ በዶክመንት የያዙ ተማሪዎቻቸው ነበሩ። አንዳንዶቹ ያው የራሳቸው እንደምታዩት በህትመት ብዙዎች በግል እያደረጉም ያወጧቸው አሉ በራሳቸው ስሞች። እንግዲህ ያ እንደተለመደ ሆኖ ዶክተር ልምና ያነሳው ግን ሁሌ ስብሰባ ላይ ሳይሆን በደንብ ታስቦበት ይፈለግ ብዙ ቦታዎች ላይ የተቀዱ እንትኖች አይጠፉም እንደው እንደ አዋጅ አድርጎ ቢፈለጉ። ሌላው ዶክተር ልምና ካነሳቸው እርግጥ ነው መልሶታል በዝክራቸው ማህበሩ ትኩረት ሰጥቶ በትምህርት ቤት የሚያደረገው በአዋሳም በራሱ በአዲስ አበባም በትምህርት ቤት ውስጥ ያለው ትልቅ አብነትና ቅርስ ነው ማለት ይቻላል። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እሺ ሌሎች መጥቦች የሚነሱ ካሉ መልካም። እንግዲህ አጠቃላይ አባታችንን የአቡነ ጎርጎርዮስን የህይወት ታሪክ የሚመለከት ከዚህ ቀደም ከወጡ ከሐመር ከስማ ጽድቅ ላይ የወጡትን ታሪካቸውን ያሰባሰብነውን ታሪካቸውን ድህረ ገጻችን ላይ እናወጣለን። እዛ ላይም በዝርዝር ማየት እንችላለን። በብፁዕነታቸው ሳይሰሩ የቀሩ እቅዶች በሚል የተቀመጡ አሉ። እነዛን ነገሮች በማየት መርዳት የሚቻልበት የእሳቸውን ራዕይ እግዚአብሔር ቢፈቅድ መስራት የምንችልበት መንገድ የሚነሳ ይሆናል። ምናልባት እነዚህ እቅዶች የተዘጋጁት ከዚህ ቀደም ከወጡ መጽሐፍት ስለሆኑ ምናልባት ማሻሻያ የሚፈልጉ ሊኖሩ ይችላሉ። ከረንት ኢንፎርሜሽን የቅርብ ጊዜ እቅዶችን በተመለከተ ገዳሙን በተመለከተ ማነጋገር መርዳት የምትፈልጉ ካላችሁ የአባታችንን የአባ ማርቆስ የሀገረ ስብከቱም ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ አራተኛው ማለት ነው እሳቸውም ስላሉ ከእሳቸው ጋር የገዳሙ አበምኔትም ከእነሱም ጋር ተነጋግሮ ገዳሙን መርዳት የምትችሉበት መንገድ ፋሲሊቴት ማድረግ የምንችልበት መንገድ ሊኖር ይችላል። ኮንታክት ካደረጋችሁን በማህበሩ የትምህርት ክፍል ወይም በጽህፈት ቤቱም በኩል እኛን ማግኘት ትችላላችሁ። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። ዝግጅቱን ያቀረቡልንን ምስክርነታቸውን የሰጡንን አባቶችና ወንድማችንን እንዲሁም በዝግጅቱ ላይ ጠቃሚ ሀሳብ ምን ይደረግ በሚል የመፍትሄ አንዳንድ ሀሳቦች የሰጣችሁንን ሁላችሁንም የተገኛችሁትንም የተሳተፋችሁትንም እግዚአብሔር ይስጥልን። የትምህርትና ሐዋርያ አገልግሎት ክፍል የመዝሙርና ኪነ ጥበብ ክፍልን በተለያየ መንገድ ማገዝ መርዳት የምትፈልጉ ታነጋግሩን ትችላላችሁ። እግዚአብሔር Thank you.
ነው።